በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ወበከመ አቀበከነ እምነክ እስከ ሰርክ ቀበርነ እግዚኦም ሰርክ እስከ ነክ። አቤቱ ቅዱስ አምላካችን ሆይ በምሕረትህና በቸርነትህ ከጧት እስከ ማታ እንደጠበቅከን እንዲሁ ከማታ እስከ ጧት እንድትጠብቀን ፈቃድ ይሆንልን። አምላካችን በዚህ በተቀደሰች አደባባይ ተሰብስበን የምንማርበትን የምናውቅበትን የምንረዳበትን ጊዜ ስለሰጠን እናመሰግናለን። የተከበራችሁ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ምዕመናንና ምዕመናት በእግዚአብሔር ስም እንደምን አመሻችሁ። አሜን። አምላካችን ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። እንግዲህ ጧት የነበራችሁ እንደተነጋገርነው ይህ ዘመን ዘመነ አስተምህሮ ይባላል። በዘመነ አስተምህሮ ደግሞ በሰፊው ስለ ቅዱስ ያሬድ ይነገርበታል። ስለዚህማ ብዙ ይባልበታል። ዘመነ አስተምህሮ ማለት የመማር የማወቅ ዘመን ማለት ነው። ለአሁኑ የምንወስደው መሐረ አስተማረ የሚለው ስለሆነ በዚህ ዘመን ለቅዱስ ያሬድ የተገለጠለት ዘመን ነው። በሀገራችን በአዲስ አበባ አንድ አጥቢያ ብቻ በቅዱስ ያሬድ ስም የተሰየመ አለ ታውቃላችሁ? ማን ይባል አታውቁትም? ያሬድ ቤተክርስቲያን ሌላስ መገለጫ ደብረ ይባቤ ይባላል። ይባቤ ማለት ምን ማለት ነው? የበበ ምን አለ? የበበ እልል አለ ማለት ነው። የበበ እልል አለ፣ አመሰገነ፣ ዘመረ ማለት ነው። ደብረ ይባቤ የምስጋና፣ የእልልታ፣ የዝማሬ፣ የመዝሙር ደብር እንተ ማለት ነው እና ጎተራ ተብሎ በሚጠራው አካባቢ ደብረ ይባቤ ቅዱስ ያሬድ ቤተክርስቲያን አለ። እግዚአብሔር ተመሰገነ። በአሁኑ ሰዓት የቅዱስ ያሬድ ታቦታት ያሉበት ደብር ብዙ እየሆነ ምንም አዲስ አበባ ውስጥ ሌላ ባይተከልም አልፎ አልፎ በአክሱም አለ። እንደገና ደግሞ በራሱ ደብረ ሀዊ በሚባለው በጸለምት አካባቢ የሚገኘው የተሰወረበት ገዳም አለ። አንዳንድ ሰዎች ሲሰቡ እንደማያቸው ከአስር በላይ አብያተ ክርስቲያናት በቅዱስ ያሬድ የተሰየሙ አሉ። በመሆኑ እንግዲህ ከሌላው አንጻር ስናየው ግን እጅግ በጣም ጥቂት ማለት ነው። በቅዱስ ያሬድ የተሰየሙ አብያተ ክርስቲያናት በጣም ብዙ መኖር ነበረባቸው እና እኛም እንዳቅማችን ደግሞ አውሮፓ ላይ ራሱን አስችለን ባንተክልም ፍራንክፈርት ከተማ ላይ ከቅዱስ ዑራኤል ጋራ አብረን አንድ ላይ ደብረ ኃይል ቅዱስ ዑራኤል ወቅዱስ ያሬድ ብለን እዛም ታቦቱ ጽላቱ እንዲመጣ አድርገን የቅዱስ ያሬድን ዋጋ ለማሳወቅ ለማስረዳት እየሞከርን እንገኛለን። በአረብ ሀገራትም እንደዚሁ፣ አሜሪካን ደግሞ እዚህ ቨርጂኒያ አካባቢ ወደ ምስራቅ ኪዳነ ምሕረት አሁን በቅርብ ጊዜ ቅዱስ ያሬድን ተጨማሪ ያስገብተው በዓሉን እያከበሩ ይገኛሉ ማለት ነው። እንግዲህ እዚህ ደግሞ ዳላስ ላይ ታቦቱ ወደፊት ሊመጣ ይችል ይሆናል። ግን በስሙ የተሰየመ ትምህርት ቤት እንደሚከፈት ተስፋ የተደረገበት ቦታ አለ። ከሁሉም ደግሞ ይሄ ይበልጣል። አንዳንዴ ቅዱስ ያሬድ ያለ ስያሜው ስያሜ ይሰጠዋል። አዲስ አበባ በቅዱስ ያሬድ የተሰየመ አንድ ትምህርት ቤት አለ። ምን የሚባል አሁን ይሄ አይስማማው ማለት ነው። ነገር ያሬድ ብሎ እንደው በዝሙር ቤት ቢባል ይችላል።
እና እንዲህ አይነት ስያሜ ለቅዱስ ያሬድ አይገባውም። ግን ሰዎቹ በተረዱት መጠን ዓለም አቀፋዊ ይዘትና ቅርጽ ለማስያዝ አስበው ያደረጉት ነው ብዬ አስባለሁ። ዓለም አቀፋዊ ምክንያቱም መንፈሳዊ ብቻ ካደረግነው በቤተክርስቲያኒቱ ብቻ ተወስኖ እንዳይቀር ብለው አስበው ያደረጉት እንደሆነ እገምታለሁ። ግን ያ እንግዲህ እንዳለን የገባ በውስጡ ትምህርቱ ይሰጣል። በመሰረቱ የዜማ ትምህርት የድጓ መምህራን ሁልጊዜ ቦታው ላይ ተቀጥረው በስነስርዓት ያስተምሩ ነበረ። ከእነሱ መካከል ሊቀ ጉባኤ ኤርምያስ አሁን እዚህ አሜሪካ ውስጥ ናት ቤት ቦታ እንዳቀላቅ እንጂ ያስተምሩ እንደነበረ አካል ያው እንግዲህ ስያሜው ግን ጥሩ ቅርጽና ጥሩ መልካም ያለው በስሙ ግን እነዚህ እነዚህ ይጠቀሳሉ ማለት ነው። እንግዲህ ዛሬ ትንሽ መነሻ ሀሳብ ብቻ ቀርበላችሁና አብረን ነው ምንወያየው። ስለዚህ ያዋጣ ነው ጉባኤውን የሚሸፍነው ማለት ነው። ለመግቢያ የሚሆን አንድ ዜማ ላዝመር። ዜማ ተብሎ በረዳው ከሚጀመር ብለው አስቀምጠውታል። ይህ ብቻ ማለት አይደለም፣ ብዙ አይነት ትርጓሜ አስቀምጠዋል። ከዚህ አንጻር ዜማ በሁለት መንገድ ይከበራል፣ መንፈሳዊ ዜማ እና
ዓለማዊ ዜማ ተብሎ ዓለማዊ ዜማ ጨርሶ የለም ማለት አንችልም። አለ ስለ እውነታው መካስ ስለማይቻል ማለት ነው። መንፈሳዊ ዜማ የሚለውን ነው እኛ ምን የሚመለከተ እርሱ ስለሆነ ማለት ነው። መንፈሳዊ ዜማ በአጀማመሩ እንዳልኳችሁ ነው፣ ተከታታይነት ያለው ትርጉም ያለው ድምፅ ለጆሮ በትክክል በአግባቡ ግልጥ ሆኖ የሚሰማ ድምፅ ነው። ይህ ዜማ እንዴት ተገኘ፣ እንዴት መጣ ካል እንግዲህ ከልደተ ክርስቶስ በፊት ወይም በዘመነ ኦሪት የነበረ ዜማ አለ። ከልደተ ክርስቶስ በኋላ ወይም ከቅዱስ ያሬድ መነሳት በኋላ የመጣ ዜማ አለ። ሁሉንም እናያቸዋለን። ያው ወይም ከቅዱስ ያሬድ መነሳት በኋላ ያለው ዜማ ሁላችሁ የምታውቁት አሁን የምንገለገልበት ዜማ፣ ከዛ በፊት የነበረው ዜማ ምን ይመስላል የሚለውን ወደፊት እናየዋለን። ወደ ዜማው ከመግባታችን በፊት ግን ዜማ ከፊደል አንጻር ምን ይመስላል የሚለውን ዜማ ላይ ብቻ አይደለም የሚጀምረው፣ ፊደል ላይ ነው የሚጀምረው። ስለዚህ አንድ ሰው ዜማ ለመማር ፊደልን በአግባቡ መማር አለበት። ሀ ሲል ዜማ ነው። ሀ ሁ ሂ ያን ነው የሚመራው። ዜማ ነው የመነሻ ዜማ። ከዛ ተጨማሪ ሌላ ነገር አለ። ፊደል ስንማር ከዚህ ቀጥሎ ነው የምንማረው። ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ እያለ እንማራለን አይደል? ተጀመረ ማለት ነው ዜማ። ስለዚህ ይህንን በደንብ በአግባቡ ጠብቆ መጀመር የመማር ያስፈልግ። አሁን አንዳንዴ የሚከብደን ወይም ደግሞ ከባድ መስሎ የሚታየን ዜማ ወያናቱ ላይ ወይ መካከሉ ላይ እየጀመር ነው። ከመነሻው ሀሁ በደንብ ፊደል ቆጥረ ሀግዕዝም በተለይ በአግባቡ ማወቅ ሀግዕዝ ወቃዕብ ሀገዙ ከእብን ያልተማረ ሰው ግዕዝ ነው ቢባል ግዕዝ ምንድን ነው ብሎ ነግደኝ ል ካእብ ነው ቢባል ካእብ ምንድን ነው? ምክንያቱም ሀገዙ ከእብን አልተማረ። ካእብ ነው ካእብ አድርገህ አዜመው ይላሉ ሊቃውንቱ። ይሄ ሰውዬ ወካእብን ካላወቀ የሚያዜመው ሰው ወካእብን ካላወቀ ካእብ መሆኑን በምን ይረዳል? ለዚህ ዜማ የቱ ጋር ይጀምራል ማለት ነው? ሀረ ይጀምራል። አብለን መማር ያስፈልጋል እና ከዚህ ጀምረን ከመሰረቱ ጀምረን የዜማን ምንነት ወይም የአብነት ትምህርቱን ከጀመረን እየቀለለ ይመጣል። ወገቡ ላይ ወይም አናቱ ላይ ከጀመረን ግን እየከበደ ይመጣል ማለት ነው። የከበደ ይመጣል እና ከዚህ አንጻር ከፊደል አንጻር ስናያቸው ደግሞ ተመሳሳይ ወይም ተወራራሽ ፊደላት አሉ። ብዙ ጊዜ ወር ብናነሳ በራሱ ወር ግዕዝ ሌላ ተመሳሳይ ማለት ነው። ተመሳሳይ ነው የለውም? ወግዕዝ እስኪ ጨርሱ። እስኪ ወግዕዝ ውካዕብ ምን ውሳድስ ስንት ተመሳሳይ ነው? ወግዕዝና ወሳድስ አሉ። ውካዕብና ውሳድስ አሉ። ይህንን ጠንቅቆ ማወቅ ያስፈልጋል።
አንድ ሰው ሲያዝን ወግዕዝ መሆን ካልተረዳ ወግዕዝና ወሳልን አንድ አይነት አድርጎ ሊያዝነው ይችላል ማለት ነው። መጀመሪያ ትምህርቱ የሚጀምረው ግብደል ወግዕዝ የሚለውን ወሳልን አድርጎ ሊያነብ ሊያዝን ይችላል። ለምሳሌ በስመ አብ ብላችሁ ቀጥሩስ እንዴት ወግዕዝ ነው ወሳል ነው? ወግዕዝ ማለት ነው። ሲነበረስ ተረጎ ለየት አፋርጉልኝ። ስ ወወልድ በስመ አብ ወወልድ ተብሎ ምንድን ነው? ወ የሚል ድምፅ ማውጣት አለ። ወ የሚል ድምፅ ማውጣት ወሳል ሲነበብ ደግሞ ምን ሆናለበት? ኦ የሚል ድምፅ ማውጣት አለ። ወካል የሚል ድምፅ ማውጣት አለ። ውሳል ደግሞ ው የሚል ድምፅ ማውጣት አለ። ስለዚህ ፊደል መሰረት ነው ለዜማ፣ መሰረት ነው ለዜማ። ከዚህ ከፊደላት ጋር ተያይዞ የሚነሱት ፊደል እንደምታውቁት ስንት ነው? ፊደላት ስንኛ ቁጥሩ ታውቁታላችሁ። ስንት ነው? ስንት እንደ በደንብ ተናገሩ እንጂ እኔ አሁን የፊደል ዜማው ወይም ፊደል የዜማ መነሻ ነግራችሁ ነው እንጂ ፊደላችን ስንት እንደሆነ ነግራችኋል። ዜማው ለተመናገር ለእናንተ የተናገር ፊደላችን ስንት ነው? እስኪ አንድ እጁ ነው አቶ ነገር። እሺ ሌላ ጨምር እንዴ? ስንት አማርኛው ስንት? እሺ ሌላው በሶስት ይከፈላል። ፊደላችን በነገራችን ላይ ግዕዙ ብቻ 26 ነው በትክክል። አማርኛ ፊደላት የሚባሉ ደግሞ ስንት አሉ? ሰባት አሉ። እንደገና ደግሞ አረቢ ወይም ዲቃላ ይሏቸዋል። እነዚያ ፊደላት ስንት ናቸው? አራት ናቸው። 26 7 4 እነዚህ እንግዲህ የወለቁ ሁላቸው ከመጀመ ይሄ መጀመሪያ መጀመሪያ ብቻ ተቆጥሮ ነው። አሁን ሀ የሚለው ብቻ ማለት ለአመ እያለ ተቆጥሮ 26 ይሆናል። እሱ በስንት እናበዛዋል? እስኪ ቆጠሩት፣ ቆጠሩት እስኪ አንዱ ስንት ይይዛል ማለት ነው። አግዕዝ፣ ወካዕብ፣ ኢሳልስ፣ አራብ፣ ሄአምስ፣ እሳልስ፣ ኦ ሳል አንዱ ስንት ይይዛል ማለት ነው? ሰባትን በሀያ ስድስት ስታበዙ ስንት ይበል? ይህንን ለእናንተ መቼም አላስተምርም። መነሻውን ከተናገሩ ወይ እዚህ እንግዲህ አማርኛ የሚባሉትን ፊደላት ታስታውሷቸዋል አይደለም? እነሱም ልክ እንደዚሁ ይቆጠራሉ ማለት ነው። በአገዝ በቆጠርንበት መልኩ ሌላ ደግሞ እነዚህ አረቢ ወይም ዲቃላ ፊደላት ተብሎ የሚወሰዱት ወ እነዚህ ናቸው። እነሱ ደግሞ ስንት ስንት አላቸው? እስኪ በሏቸው። በ ብላል እስኪ በደንብ በሏቸው። በደንብ ብረቶ ሰባት ብረቶች እንዴት አድርገን ነበር? ስንት ነው ያላቸው? ሰባት። እሺ ሰባት የሚል እጁ ነው አውጣና ይበልልኛ ባ እጅ ሲለማውለት። እሺ
አበበ የሚባል ሀይሉ ሀብቴ የሚባል ሰው ሲል ሀብተ ማርያም ኃይለ ማርያም አስቡት። ስማችን እንዴት እንኳን ለመጽፎ ለምሳሌ ያህል የዘመናዊው ትምህርት እንግዲህ ትንሽ በሞከርኳት እስከማስታውሰው ድረስ ምህጻረ ቃል ይጠቀማል አይደል? ምህጻረ ቃል መጠቀም ተገቢ ነው ብሎ አሁን አንድ ምህጻረ ቃልን ስንጠቀም ሀ ማርያ የሚል ምህጻረ ቃል እናገኛለን። ምን ብለን እንጠራዋለን? በምን እናውቃለን? በምን እናውቃለን? በምን እንለየዋለን? ምን ሆነ አለበት ማለት ነው? በፊደል ነው የሚለየው። ሀብተ ማርያም ከሆነ ሀሌታው ሀ ይሆናል። ኃይለ ማርያም ከሆነ ደግሞ በዙሃን ውሃ ወይም ኃይለ ስላሴ ውሃ ይሆናል። የዚህም ያክል ጥቅም አላቸው ፊደላት ማለት እና ወደ ዜማው እየገባን ብሄድንበት ሰዓት በዜማው እንዴት ተደርገው እንደሚዜሙ እናየዋለን። ለፊደላት የሚያክልካል ከዜማው ቀጥሮ የሚገኘው ምንድን ነው የሚቀጥለው? ከንባብ ከፊደላት ፊደል ከተባለ በኋላ ምን ይቀጥላል? ስለ ዜማ ስለሆነ ሁሉም ነገር ዜማ ላይ ትኩረት ተደረጋቀረ። ፊደል ከተባለ በኋላ ምንድን ነው ምንማ? ንባብ። የፊደል ጥቅም ከዜማ አንጻር ካየን በኋላ ወይም የዜማ ጥቅም ከፊደል አንጻር ካየን በኋላ ደግሞ ከንባብ አንጻር ከንባብ አንጻር ቤተክርስቲያኒቱ ጥንቅቅ ያለች ናት። ፊደልን ልጆችን እንዴት አድርጋ እንደምታስለያቸው አስብ። ሀሁ ሂሃ ብላ አትጨርስ። ሀገዙ ብላ ታስተምራቸዋል። አንደኛ እያንዳንዱ ፊደል ይዘቱን በደንብ እንዲለዩት ለማሳወቅ የተሰጠ ትምህርት ነው። ሁለተኛ ደግሞ ካልብ ሳልስ ራብ ሀምስ የሚለው መሰረታዊ ነገር ስለሆነ ከመጀመሪያው ጀምሮ እንዲይዙት የተደረገበት ነው ማለት ነው። አሁን ወደ ንባቡ ስንሄድ ስንት ንባባት አለ? እኛ ንባብ በስንት ይመደባል? በአጠቃላይ እስኪ ጅያው የሚናገር ካለ የጋራ ነው ብያለ። የጋራ ነው። እኔ መነሻ ሀሳብ አቀርባለሁ፣ እናንተ ትሞላላችሁ። እሺ፣ ንባባትን የምንማርበት ስልትና የንባብ መሰረታዊ ማንበቢያ ዘዴዎችን ለይታችሁ አስቧቸውና ንባባት፣ መሰረታዊ ንባባት ምን ይባላል? በእርግጥ አሁን እኔ ቤት አስገባኋቸው አይደል? ብዙ ጊዜ ይሄ ትምህርት የሚሰጠው ቅኔ ቤት ስለሆነ ተነሽ፣ ተጣይ፣ ሰያፍ፣ ወዳቂ፣ ተናባቢ የሚባሉ የማንበቢያ ስልቶች አሉ። ተነሽ፣ ተጣይ፣ ሰያፍ፣ ወዳቂ፣ ተናባቢ እነዚህ መሰረታዊ ነገሮች ናቸው። ንባብ ለማንበብም ዜማ ለማዜም ቅድም እንዳልኳቸው ካዕብ ነው ካዕብ አድርገው፣ ሳልስ ነው ሳልስ አድርገው ተብሎ እንደሚነገረው ሁሉ ተነሽ ነው ይላል። ስለዚህ ተነሽ ማለት የትኛው ነው ብሎ ማወቅ ያስፈልጋል ማለት ነው። አሁን አንድ ዲያቆን ምስባት ሲሰብ ሊተቃረብ እኮ ተነሽ አድርገው ብለው ተነሽ መጀመሪያ ለጊቶ ማወቅ ያስፈልጋል አይደለ? እሺ ተነሽ ንባብ ስትንበብ አንድ ተነሽ ንባብ መሀለ በትክክል መሀለ ተነሽ ነው። ተጣይ ነው። ተጣይ ተመለሰ የለ ተጣይ በጣም የገርማችሁ ነገር በደንብ ሰምታችሁ ወይም ማስተውላችሁ ስለማታውቁ ነው እንጂ ተጣይ እና ሰያ በጣም ቀላል ነው። በጣም ቀላል ነው። አያሳስብም።
እስቲ እግዚአብሔር ያው ወደፊት ለመቀጠል ያለችው ጊዜ እግዚአብሔር ተጣይ ነው ይባል ሁላ እንዳታነሱ ብዬ እንደው በቀላሉ ዓለም ዓለም ተጣይ ነው ብንል ሁለት ነው የሚጥረው ከተገኘ ተጣይ ነው። ዓለም አያችሁት ምንድን ነው ማለት ነው? መጨረሻ ፊደሉ መጨረሻ ፊደሉ ምንድን ነው? አቤዙ ጋር ተፈረደ የለም ተመለሰ አይደለም። መጨረሻ ፊደሉ ምንድን ነው? ሳድስ። በነገራችን ላይ ግዕዝ ማለት መጀመሪያ ማለት ነው። ካዕብ ማለት ሁለተኛ ማለት ነው። ሳድስ ማለት ሶስተኛ ማለት ነው። ወራድ ማለት አራተኛ ማለት ነው። ሐምስ ማለት አምስተኛ ማለት ነው። ሳድስ ማለት ስድስተኛ ማለት ነው። ሳድስ ማለት ሰባተኛ ማለት ነው። በዛውም ትርጉሙን እንድታውቁት ማለት ነው። እና ሳድስ ሰያፍና ተጣይ ሁልጊዜ መጨረሻቸው ሳድስ ነው። በቀላሉ ባርከው መያዝ ትችላለህ። ሰያፍና ተጣይ ሁልጊዜ መጨረሻቸው ሳድስ ፊደል ነው። እዛ በኋላ ያለው ምን ሊሆን ነው ማለት ነው? ሁለቱን ወሰዳቸው አነስታቱላቸው በሶስቱ ቀሪው ምንድን ነው? ቀሪው ምንድን ነው? ተነሽና ወዳጅ ተነሽና ወዳጅ ነው ማለት ነው። ተናባቢ በሁሉም ውስጥ የሚኖር ተናባቢ ተነሽ አለ፣ ተናባቢ ወዳጅ አለ፣ ተናባቢ ሰያፍ አለ፣ ተናባቢ ተጣይ አለ። ስለዚህ ይሄ ተናባቢ የሚለው ሁሉም ላይ የሚገኝ ማለት ነው። እና እንግዲህ ዜማ ለእነዚህ ነገሮች ለዜማ ምን ይጠቅማሉ ብለን ነው ማሰብ ያለብን አይደል? ምን ይጠቅማሉ እነዚህ ነገሮች? ምንድን ነው የሚጠቅሙት? እሺ ከምታወቁት እነሳና አንድ ምስባክ እናስ ስማሃራያ እግዚአብሔር ተጽዮን በአደራ በመትኩኖ ማህደሮ ዛቲ ይእቲ ምዕራብ ለዓለም እንዳታወጣው ቆይ በዚሁ ላይ ነው እያየ አሁን አነባበቡን ሰምታችኋል። አነባበቡ እስኪ ደገሙት እናንተ ስማሃራያ በጣም ጥሩ። እስማሃራያ ምንድን ነው? ተናባቢ ምን? ተናባቢ ሁሉም ላይ የሚገኘው እያለ እስማሃራያ ሲል ተናባቢ ምንድን ነው? አሁን ያ ምንድን ነው? ያ አለ ማለት ሁለት ነገር መሆን አይችልም። ምንና ነው? ሰያፍና ተጣይ መሆን አይችልም ማለት ያ አለ ነው። ሁለቱን አታነሳቸው። ስለዚህ ምን ሊሆን ይችላል? እስማሃራያ ወዳጅ ነው። ምንም እኮ ያጠራጠረም ይሄ። ምክንያቱም ወዳጅና ተጣይ በአነባበብ ይመሳሰላሉ፣ ግን በምን ይለያያሉ? በፊደል ይለያያሉ፣ መጨረሻ ፊደላቸው። ስለዚህ እስማሃራያ ሲል ተናባቢ ምን ይሆናል? ወዳጅ አርማ እግዚአብሔር ምንድን ነው? ተመሳሳይ ናቸው። ሰርኳችሁ የመጨረሻ ፊደሩን ማየት አለባቸው። ጊዜ ለዚህ ወር መሳሰር ሁለት ነገር ነው እያቻለው። መጨረሻው ሳድስ የሆነ ፊደል ወይም ተጣይ ነው ወይም ሰያፍ ነው። ስለዚህ እግዚአብሔር የሚለውም ተጣይ ነው ካላችሁ ለዚህ ወር ሲል እኩል ተጣይ ሊሆን ይችላል አይችልም? ስለዚህ ምን መሆን አለበት? ሰያ መሆን አለበት ማለት ነው። ወአደራ ራ ወአደራ ወደ እስማሃራያ ማለት እኮ ነው። ከመትኩኖ ተነሽ ማህደሮ ወዳጅ
ዛቲ ይእቲ ምዕራፍየ ላለ በርጠቃችሁ ናተረፋል ተጣ እንደዚህ ነው። አሁን እና ሲወስድ ስማሃሪያ ማለት ነው። አዚሙ
ሰያፍ ስለሆነ ይሄንን በዚህ ዜማ እናዘምራለን። ሰያፍ ባይሆን ወይ እንደስማ መመረቅ ይሆናል ወይም ደግሞ ስማርያም እንዳለው ይሆናል። በዘር የዘር መርዘም ተናባቢ የመሆን ተጣይ የመሆን ተነሽ የመሆን ሰያፍ የመሆን ወዳጅ የመሆን ካለ ዜማውን ይለያያል። የግድ ዜማው ይለያል። እና ንባብ ለዜማ መሰረቱ ፊደል ለንባብ መሰረት ነው፣ ንባብ ደግሞ ለዜማ መሰረት ነው ማለት ነው። ስለዚህ ይሄ ንባብ በደንብ ልክ እንደ ፊደሉ በደንብ ለልጆች እንዲረዳ ወይም የሚጀምር ተማሪ በደንብ እንዲያውቀው ስንት አይነት ንባብ አስቀመጠበት? ውጭት ስንት አይነት እስኪ ቁጠሩት። አሁን ከዛው ንባብን በትክክል ለመረዳት የሚያስችል የማንበቢያ ስልቶች አሉ። እስኪ ግዕዝ፣ ማጋዝ፣ ወርድ ንባብ፣ ቁም ንባብ፣ እነዚህ ሶስቱ መሰረታዊ ናቸው። የድጋፍ ንባብ የሚባል አለ። እሱ ግን ከቁም ንባብ የተለየ አይደለም። ያው ድምጻችን በደንብ አስቀምጠን ስለማንለው የድጋም ንባብ ይባላል እንጂ በድጋም ውስጥ ተነሽና ተጣዩ ሰያ ወዳጁ ተረቦ ነው የሚታለፈው ማለት ነው። ተጠንቅቆ ነው የሚነበበው። አሁን ወደ ልጅነት ዘመን ልመልሳል። አሁን ቅዳሴ ቤት ገብታችሁ ነበር። እንደገና ደግሞ አሁን ንባብ ቤት ትገቡ ልመልሳል። ወደ ፈትገው ንባብ ቤት። ንባብ ቤት ውስጥ ሀገዙ ቃል አለ። ከዛ ቀጥሎ አወጅዳ እዛ ቀጥሎ ምን አለ? መልእክተ ዮሐንስ። መልእክተ ዮሐንስ ላይ ይህንን ትማራላችሁ። የተማራችሁ ታስታውሱታላችሁ። እዚህ ሀገር እንግዲህ ሆናችሁ ደግሞ ያልተማራችሁ ወደፊት ትማራላችሁ። ብቻ ማወቅ ጥሩ መነሻ ሀሳብ እንዲሆን የፈለግኩት ለዚህ ነው። እስኪ ግዕዝ እንዴት ነበረ? ግዕዝ ንባብ እንዴት ነበር? ሲያስታውሱ ግዕዝ ስታመጡ ወደ ኋላ ተመልሳችሁ ማለት ነው። ውርድ ንባብ እንኳን አትረሳም። በየዓመቱ ቢያንስ የሆነ ቃል ትባላለች፣ ትሰማ። ቁም ንባብ ደግሞ የሆነ ጊዜ ስለሆነ አይረሳም። ችግርቷ ግን ትረሳለች አይደል? እስኪ እንዴት ነበረች? መልክተዋ ስላስታውሷት በትክክል አምታችሁታል። መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ እያለ ይቀጥላል። ቀጥሎ ያለው ምንድን ነበረ? ውርድ ንባብ አለ። ውርድ ንባብ እንዴት ነበረ? እሱን እኮ አትረሱ። ውርድ ንባብ በዓመት አንድ ጊዜ ሁልጊዜ ይባላል። ቤተክርስቲያን ውስጥ መቼ ነው የሚባለው? የስቅለት ዕለት። ስለዚህ መቼም የስቅለት አትሰሩ ምንም አሜሪካ ይሆን የስቅለት ዕለት የሚሰራ ክርስቲያን ግን ያጠራጥራል። የስቅለት ዕለት የሚባለው ማለት ነው። በዚህ ዜማ የሚባለው በዚህ ንባብ የሚባለው ይሄ ውርድ ንባብ። ከዚህ ቀጥሎ ምን አለ? ቁም ንባብ። አሁን ቁም ንባብ ሁላችንም እናውቅ ነው አይደል? እንዴት ነበር? እስኪ አስታውሱ። እስኪ በደንብ ድምፅ አሰሙ። ይሄ ነው አሁን የድጋፍ ንባብ የሚባለው ይሄው ራሱ ነው። መልእክተ ዮሐንስ ሐዋርያ ወደ ዘብዴዎስ ቀዳማዊ ሲነበው መንተቦች ብለን ነው የምናልፈው። ድምፁ የመቀነሱ ነው እንጂ እያንዳንዷን የንባብ ይዘት አይቀንሳል። አንድ ነገር ላንሳ።
ማንም የቻለ ሁሉ ግዕዝ ማንበብ አይችልም። ማንም መቻል ብቻ ግዕዝን እንዲያነቡ አያደርግም። ለምንድን ነው? አሁን የተማርናቸው እነዚህ የንባብ ዘዴዎች አሉ፣ እነሱን ጠንቅቆ ማወቅ ስለሚያስፈልግ ማለት ነው። በደንብ አማርኛ የሚያነብ ሰው የግዕዙ ፊደሉ በአማርኛው የሚያውቀው ስለሆነ ማንበብ ይችላል፣ ግን ማንበብ አይችልም። ብዙ ጊዜ ስህተት ይሰራል። የሚገርማችሁ ነገር ማንበብ ስለሚችሉ ብቻ የግዕዝ መጽሐፍ ገዝተው የሚጸልዩ ሰዎች አሉ። አሁን ያን ችግር ነው ማለት ነው። በዚህ በድርሳነ ሚካኤል ላይ አንድ የተቀመጠ ቃል አለ፣ ሁልጊዜ አስተውላለሁ። አንትሙኒ አናበያን አንብቡ በፍርሃት ወበርቁህ ልብ። እናንተ አናበያን ስታነቡ በፍርሃትና በንቃት አንብቡ ይልና ምን ይላል? ወደ እመይት አምሩ አንብቦ መጻሕፍት ጸውዑ ዘያአምር አንብቡ። ማንበብ የማትችሉ ከሆነ ግን ማንበብ የሚችል ጠርታችሁ አስተውሉ። ለምን ዚያ ለምትገደ ባህሉ ቃል ለማንባቢ ይበክቡ ቅዱሳን መላእክት። ከአንባቢው አንዷ ቃል ብትገደፍ ከዛ መገደፍ የተነሳ ቅዱሳን መላእክት ያለቅሳሉ። እንግዲህ በድርሳነ ሚካኤል ላይ የተቀመጠ ቅዱሳን መላእክት ያለቅሳሉ። ስለዚህ በጥንቃቄ አንብቡ። ካላነበባችሁ ደግሞ ካላወቃችሁ ደግሞ የሚያውቅ ሰው ጠርታችሁ አስነብቡ። እዛው ላይ አንድ ጥቅስ አስቀምጧል። ወአንተ ጠበ አንብኦ ላይልሃዱ አንባቢ። አንዱ አንባቢ እንዲሁ ሳይበረው በሚያነብበት ሰዓት እንባ ላይ ወይ ፈሰሰ እድማ ከየት የመጣ እንደሆነ ሳያውቁ እላዩ ላይ ፈሰሰ። እስመ ይሴስሉ ቅዱሳን እስከ ይፈጸም ገድሎም ወድርሳኖም። ቅዱሳን ገድላቸውና ድርሳናቸውን በሚነበብበት ሰዓት ያ ሳያልቅ ከዛ አይወቅም፣ አይሄዱም። ያዳምጣሉ፣ ይሰማሉ፣ ቆመው ይቀበላሉ ማለት ነው። ስህተት ካለ ምን ይሆናል ማለት ነው? ያዝናሉ። ስለዚህ ከዚህ አንጻር ዝም ብሎ ማንበብ ስለቻለ ብቻ የግዕዝ መጽሐፍን ብድግ አድርጎ እጸልይበታለሁ ማለት ተገቢ አይደለም። ምክንያቱም እግዚአብሔር የሁላችን ጸሎት ይሰማል። ቋንቋ የማይገድበው አምላክ በአማርኛም ጸለይ፣ በግዕዝም ጸለይ፣ በእንግሊዝኛም ጸለይ፣ በሌላ ቋንቋ በምንችለው ቋንቋ በጸለይ ጸሎታችን ይቀበላል። ችግር የሚሆነው በማይሆነው ነገር የሆነ ነገር ስንጀምር ስንሞክር ያ አስቸጋሪ ነው የሚሆነው ማለት ነው። አንድ አባት ምን ይሉ ነበረ? ያልተማሩትን ግዕዝ አነባለሁ ማለት ያላሳደጉት ውሻ እጨብጣለሁ ማለት ነው ይሉ ነበር። ምን ማለት ነው? አስቡት እንግዲህ ያላሳደጉት ውሻ ቢጨብጡት ምን ይሆናል? ይናቅሳል። ባይናቀስም ይዋጥራል። ለነገሩ እናንተ ስራዎች ላይ ገባችሁ፣ እኛ ነው የሚገባ መደበር። እኛ ብለን ስላለ ግን እንዲሁ እየታገል ነው። ወጀስ ለእሱ ቁራሽ ነው፣ ለእኛም ቁራሽ ነው የሚሰጠው። እኔ ወስዳለሁ፣ ወስዳለሁ፣ ጊዜ እንታገላለን። ስለዚህ በደንብ አድርጎ ማወቅና መረዳት ከዛ በኋላ ማንበብ ማዜም ተገቢ ነው የሚለውን ለማንሳት ነው። ከዚህ ቀጥሎ የምናየው እንዳልኳቸው የመነሻ ሀሳብ ነው የማቀርብላቸው። ከፊደል አንጻር አይተናል፣ ከንባብ አንጻር አይተናል። ከዛ በኋላ ዜማው ራሱ ስልተ ዜማው ምን ይመስላል? ስልተ ዜማው ምን ይመስላል? እንዴት ነው የሚዜማው? አሁን ፊደል እዚህ ድረስ ይመጣል ማለት ነው። እዚህ ድረስ ይመጣል ፊደል። ስልተ ዜማ ማለት አሁን ይህን አዲስ ቃል ሊሆንባቸው ይችል ይሆናል። እኔ ራሴ
ለዚህ ርዕስ ይስማማል ብዬ የሰጠሁት ስያሜ ነው። ስልተ ዜማ ማለት ዜማው የሚዜምበት መንገድ እንዴት ነው የሚዜመው የሚለውን በአጭሩ ላስረዳችሁ። ቅድም ካልብ ግዕዝ ካልብ ሳልስ ራብ ሐምስ ሳልስ ሳል የሚለው አለ። አሁን ለምሳሌ ያህል ግዕዝን ስናነሳ አባቶቻችን በአጭሩ ለሚጠየቃቸው የሚያስረዱት ጩኸት ወይም ስልተ ዜማ በአንድ ፊደል ይነገራል። እሱም አ በሚለው ፊደል ይነገራል። ግዕዝ ከሆነ አ ግዕዝ በሚለው ወይም አ በሚል ድምፅ ይዜማል። ካዕብ ከሆነ ኡ በሚል ይዜማል። ሳልስ ከሆነ ኢ በሚል ድምፅ ይዜማል። ሳልስ ራብ ከሆነ አ በሚል ድምፅ ይዜማል። ሐምስ ከሆነ ኤ በሚል ድምፅ ይዜማል። ሳድስ ከሆነ እ በሚል ድምፅ ይዜማል። ሳል ከሆነ ኦ በሚል ድምፅ ይዜማል። በቀላሉ በዚህ ያስረዳሉ፣ ያስተምራሉ ማለት ነው። የቅድሙ ፊደላት እንዳሉ ሆኖ የፊደላት መወራረስ እንደተጠበቀ ሆኖ ግን ዜማው ሲወጣ በዚህ መልኩ ነው። ለምሳሌ ያህል አፍ ተገጥሞ የሚዜም ዜማ ሊኖር ይችላል። አፍ ተከፍቶ የሚዜም ዜማ ሊኖር ይችላል። ለምሳሌ ያህል አ ከሆነ ወይም ግዕዝ ከሆነ እንዴት ነው የምናዜመው? እስኪ አምጡ አንድ ግዕዝ። ወደ መስፋፍ እንዴት እንዲያሳት ሁሉ ወተንሳ እስኪያዝ ወተንሳ ላይ አዝነ እዋ ለጥበብ
በሁለት መንገድ ነው የሚዜመው። ብዙ ላይ ገጠል ይችላል። ወሰጠት አርጋችሁ አዝሙት። ይህን አሁን አፍ ገጥሞ መባል ማለት ይቻላል አይቻል? ምን የሚል ፊደል ሰጠን ማለት ነው? አራብን ነው የሚል አምስ አምስ አምስ። ለምሳሌ ስላሴ ወደ እንትን ብሎ ስራችሁ አቋቋም ብላ ያስገባችሁ ስላሴ ተጠመ ሞት ነከር የሚለውን ጽፋት ብትሉ ስላሴ ተጠመ ወት ካለ በኋላ ያለው ለውድምት ምንድን ነው? የምንድን ነው አይደል? ሳልሳ አሁን ሳልሳ በጣም ብዙ ነው። እሺ እሺ ብዙ ሲታዘመው በደንብ አድርጎ እንዲገልጸው ስለምፈልግ ነው። ለምሳሌ ያህል ዋዜማ እንዋዜማ እንቃኝ። በነገራችን ላይ በአቋቋም ትምህርት የመጀመሪያው የቁስቋም ህዳር 6 ነው። አንድ አቋቋም ተማሪ አቋቋም ሊማር ሲገባ የሚጀምረው ከማን ነው? ከህዳር 6 ነው የቁስቋም ነው የሚጀምረው። በእርግጥ ሁለት አይነት አጀማመር አለ። ከቅዱስ ዮሐንስ የሚጀምራል መስከረም አንድ፣ ግን የመስከረም አንድ ቀለም ጠንከር ያለ ለጀማሪ ይከብዳል። ስለዋለው ያለ ይጀምረዋል። የቁስቋም ግን ትንሽ ለጀማሪ ቀለል የሚል ስለሆነ አባቶቻችን በዚያ ያስጀምራሉ ማለት ነው። ስለዚህ አሁን የእሱ ዋዜማ ታምሬ ሰሳኔር ወኤርሞን
አንዱ ዜማ ላይ በራሱ ብዙ ፊደላትን አግኝተናል። አለ ለምሳሌ እግዚአብሔር የነበረው ድምፅ ሰብታችሁ በደንብ አስተውላችሁት ከሆነ እግዚአብሔር ምን እያለ ነው? እያለ ሳር ሱ ጠብቆ ነው። እና ዜማ የራሱ መንገድ ያለው የራሱ ሳይንስ ያለው የራሱ አካሄድ ያለው ነው እንጂ ዜማ ስለሆነ ዝም ብሎ እየተነሳ ቤት አይችልም። እኔ አሁን ይሄ ጉባኤ ጧት እንዲሆን መልአከ ብርሃን ሀሳቡን አቅርበውልኝ ነበር። ጧት ቢሆን ምንድን ነው ሰምቶ መሄድ ብቻ ነው። ጧት ላይ ሆኖ ዝም ብሎ ሰምቶ የሚሄድ መቶ ሰው ሁለት መቶ ሰው ከሚኖር ማታ ላይ ሰምቶ የሚጠይቅ አስር ሰው ቢኖር ይቻላል የሚል ሀሳብ ስላቀረቡ ወደዚህ እንዲመጣ ተደርጓል ማለት ነው። አሁን እንማማርበታል። እኔ መነሻ ሀሳብ አቅርቤያለሁ፣ እናንተ ጥያቄ ትጠይቃላችሁ። ከእናንተ መማረው አለ፣ ከእኔ የምትማሩት አለ። ሁልጊዜ አስተማሪ ነው ተማሪ፣ አስተማሪ ተማሪ ነው የሚባለው ለዚ እሱ መነሻ ሀሳብ ያቀርባል፣ ብዙውን ከተማሪ ያገኛል። ስለዚህ ይህንን ይመስላል የዜማ ስልቱ ስልተ ዜማው በዚህ መልኩ ነው። እንግዲህ በቀላሉ በአንዲት ፊደል የሚዜም ዜማ በአግባቡ ካለመረዳት የተነሳ አንዱ ሳልሱን ሳልል ሳልቁን ሳድስ ያደርገው ይሰማል። ተነስቶ አንደኛ ይሄ ከምን ይመጣል ከተባለ ብዙ አባቶች ትኮታ ያለ ያው ይሄ ገርማችኋል። በእናንተ ደረጃ ወይም ደግሞ በስመት ትምህርት ቤት ደረጃ ላላችሁ ብቻ አይደለም ይመጣል። በአብነት መምህራን ደረጃ ላሉት እንኳን ከባድ ፈተና። የሚያስተምሩት መምህራን ሳያውቁት ቀርተው ሳይሆን ትኩረት ሳይሰጡ ሲቀሩና የሚማሩት ደቀ መዛሙርት ማዜማቸውን እንጂ ፊደሉ ምን መሆኑን በቃ ሳይጨነቁ ሲያዜሙት ትሰማላችሁ። ምን ይባላል አንድ አካባቢ እንግዲህ በሀገራችን የተለያዩ አካባቢዎች አሉ እና የአነጋገር ዜያችን የተለያየ እንደሆነ ታውቃላችሁ። አንድ አካባቢ ላይ መምህሩ ልጃቸውን ወይም ደቀ መዝሙራቸውን እያስተማሩ ተወለ የሚል ንባብ ላይ ደረሱ። ልጁ የአካባቢው አነጋገር ስለሆነ ተወልየ ይላል። እሳቸው ይመልሱታል፣ ግን ሲመልሱት ራሳቸው ተወልየ እያሉ ነው የሚመልሱት። ልጁ ይላል እንዴ ተወልየ ለልጅ ይላል። እሳቸው ራሳቸው ምንድን ነው የሚሉት? ተወልየ ነው የሚሉት። እና እንዲህ አይነት በውስጣቸው ያለውን ነገር በአግባቡ ለደቀ መዛሙርቱ ሳያስተላልፉ ይቀርና ቤተክርስቲያን ላይ የምንሰራው ዜማ ፈተና ይገጥመዋል ማለት ነው። አንድ ጊዜ እንግዲህ ያው የሰው ስም እስካልተናገሩ ድረስ ለምሳሌነት መጠቀም እችላለሁ። ቤተልሔም ድጓ በምናስመሰክርበት ሰዓት ምስክሩ ራሳቸው ወሳት እና ወግዕዝን ለይተው አይዘው ችግሩ ተመልክቶ እንግዲህ ያለው ፈተና እሱን የያዘው በተለይ ወደዚህ ወደ ሰሜን አካባቢና በመሀል ሀገር አካባቢ የሚመጡ ደቀ መዛሙርት ይጠረቅቃሉ ፊደል እና እስመ ገባሬ ሕይወት የሚለውን እስመ ገባሬ ሕይወት ብለው ያዙ እና አንዳንዴ ስሜትን ሳንቆጣጠር እንናገራለን አላለን ሳናስበው ባ ዋይ ዋይ መምህር ድጓ ፊደል ማ ያውቃለ አላ እሱ ስሜቱ አልጠበቀውም። ማለት እንዲናገራለሁ ብሎ አላስጠበቅ ከተናገረ በኋላ ልነገር ነበር። ይህን ያክል ከባድ ይህን ያክል ከባድ ፊደል በስነ ስርዓት ጠንቅቆ ማንበብ እና ማዜም ያስ እኔ በእውነት እንግዲህ አጋጣሚ ሆኖ ስማረም ከልጅነት ጀምሮ እንዲህ አይነት ነገሮችን እያስረዱኝ ነው የተማሩት። መጀመሪያ መምህሬ ወላጅ አባቴ ናቸው። ወላጅ አባቴ በጣም በጣም በፊደል በጣም የሚያዝኑትም የሚጠነቀቁትም ፊደል ጠንቅቆ የማያዘው ሰው የፈለገ ልክ ቢሆን በጣም የሚያዝኑበት ነው።
ዝም ብሎ መምህር እየተባለ ፊደል የማያውቅ ብለው በጣም ያጠራል። ያ እድል ስለነበረኝ ከልጅነት ጀምሮ ሲናገሩ ሲበሳጩ እሰማ ስለነበረ ያው በልጅነት መንፈስ ትንሹ ይዟል ማለት የበለጠ ግን አጠንክሬ የተማርኩትና ያወቁት የተረዳሁት ነፍስ ካወቁ ደብረ ሊባኖስ ላይ ያለ ደብረ ሊባኖስ መመራር ብቻ ነው። የንባበት ተማሪ ፊደል ካልተለቀቀ ትልቅ ነው ትንሽ ነው የለም አፉን ሊይዘው ነው ሚደስ የደብረ ሊባኖስ ተማሪ ከፊደል ጀምሮ የሚማራው ልጅ ጠልቆ ነው የሚ እና እዛ በማድረግ ይህን እድል አግኝቻለሁ ብዬ አስባለሁ። ፊደል ትኩረት ይሰጠዋል ደብረ ሊባኖስ ከንባብ ቤት ጀምሮ ከንባብ ቤት ጀምሮ እንግዲህ ዜማ ቤት ሳይደረስ ቅዳሴ ቤት ሳይደረስ ትኩረት ተሰጥቶት ስለሚነገር መምህራኑ በደንብ ስለሚያስተምሩ ፊደል ተጠንቅቆ ይዜማል ይነበባል ደብረ ሊባኖስ ነው። እና እነዚህን በቀላሉ ማስቀመጥና መያዝ ተገቢ ነው። ይችን ትንሽ መጽሐፍ እንድጽፍ ያነሳሳኝ ነገር ግን አይደለም ማለት ነው ግን አይደለም። ምናልባትም ሰው እጅ ላይ ከደረሰች እና በደንብ ካነበባት ይህን ነገር ይረዳል እየሰማ በየአገልግሎቱ በቃ የሚገጥመኝ ስለማውቀው አሁን ትልልቅ ሰዎችን እንዲያርጉ እንዲያባጥሩ ብዬ ብናገር ለእኔም ጥሩ አደለ ለእነሱ ጥሩ ስሜት ላይ መርስ። ስለዚህ ትንሽ በጣም ብጽፍ ግን እጅሁ ገጥሞት የሚያነበው ሰው ከዚህ ይድናል በሚል ሀሳብ ነችን መጽሐፍ የሳ በብዛት ይህንን ለማካተት ሞክሬያለሁ ማለት ነው። እና አንድ ሊቀ መዘምራን ተስፋ ገላግዬ የሚባሉ በበዓታ አዲስ አበባ ፍትሐ ነገሥት በዓታ ለማርያም ሊቀ መዘምራን ናቸው። ሊቀ መዘምራን የሚለው ስያሜ ቀላል አይደለም። አሁን እንደሆነ ማለት ሊቀ መዘምራን የሚለው ስያሜ የሚሰጠው በመጀመሪያ ደረጃ መዘምር ማለት የማህሌት ሙያ ያለው ሰው እንደገኘው መጀመሪያ መዘምር ማለት ከአብነት መምህር ዝቅ ያለ ሁሉንም ትምህርት የተማረ ቅኔ የሚያውቅ ዳሴ የሚያውቅ ዜማ የሚያውቅ አቋቋም የሚያውቅ ነገር ግን ከነዚህ በአንዱ እንኳን ያላስመሰከረ ወይም ግራጁዌት ያላደረገ እሱ መዘምር ይባላል። እሱ መዘምር ይባላል ግን ብቁ ሙያ ያለው ቤተክርስቲያን መምራት የሚችሉ ተመርቀባት በመዘምርነት ተመደበ ይባላል። አዲስ አበባ እገሌ በመዘምርነት ተመደበ ማለት ይህን ሙያ የሚያውቅ ስለሆነ በዚህ አገልግሎት እንዲያገለግል ተመደበ። ለአንዱ መዘምር፣ ለብዙዎቹ መዘምራን። ከዛ በኋላስ እነዛ መዘምራኑን ደግሞ በሙያው በለጥ ያለ ሰው መዘምራን የተሻለ ሙያ ያለው የተሻለ ጠባይ ያለው ቤተክርስቲያኒቱንና ሊቃውንቱን አስማምቶ ይመራል ተብሎ የሚታሰቡ ምን ይባላል? ሊቀ መዘምራን ይባላል። አሁን ተመልከቱ፣ ሊቀ መዘምራን የት እንደደረሰ አስቡ። ሊቀ መዘምራን ቦታው ይሄ መነሻው። የነዛ የመዘምራን ሁሉ ማህሌቱን የሚመሩት ሰዎች ሁሉ አለቃ ማለት ነው ሊቀ መዘምራን ማለት እና ሊቀ መዘምራን ተስፋ ገላግሌ ይታወቁ ምን ይላሉ? አንድ አስተዳዳሪ ተመድበው ያው ሁልጊዜ ታምረ ማርያም ላይ ቡራኬ አለ አይደለም ሲባርኩ በስመ አብ ወወልድ ይላሉ ይላሉ ከመዘመራ ተስፋ እንደው ፓትርያርኩ ቢፈቅዱልኝና በየደብሩ እየዞርኩ ፊደል ባስተምር ይሉ በጣም ስለሚበሳጩ ማለት ወወልድ አይባል እንዴት ነበር የሚባለው? ቅድም ተነጋግረናል። እንዴት ይባላል? ወወልድ ምን ስለሆነ? ወግዕዝ ስለሆነ፣ ወግዕዝ ስለሆነ በስመ አብ ወወልድ ነው የሚባለው። ወወልድ ከተባለ ወሳለ ነው ማለት ነው። ሲጻፍም ወሳለ መጻፍ አለበት። ፊደላቱ ብዙ ስራ ነው ያላቸው፣ ይጻፋሉ ይነበባሉ፣ ይዜማሉ። ከዛ በተጨማሪ እንግዲህ አሁን በስመ አብ ወልድ አነሳ ነው ያለን
እነዚህ ተመሳሳይ ፊደላት በንባብም በዜማም ይገኛሉ አይደል? ግዕዝን እንውሰድ። ወንድ አሃሉ
እና እነዚህ ጠንቅቆ መረዳት ማወቅ ያስፈልጋል። ሲዜምም እንዴት አድርገን ነው እያዜም ያለ ነው የሚለውን እያሰው ማድረግ ያስፈልጋል። እያሰው ማድረግ ያስፈልጋል። ምሳሌ እያዜም ትለኛና ነው እንግዲህ እንዳጋጣሚ ሆነው የምችለው የጎሮና የደረት ነው። ምክንያቱም እነዛን መለማመድ አልፈልግም። ምናልባት ግን ኮሌክት ስላላደረኩት ነው እንጂ ብሰበስበው ኖሮ ብዙ ድምፅ እዚህ ውስጥ ማግኘት ይቻል ነበር። ብዙ ድምፅ፣ በጣም ብዙ ድምፅ፣ ብዙ አይነት ድምፅ እንደምታውቁት እንደተፈለገ ስለሚዜምና ስለሚነበብ እዚህ ውስጥ በቃ ብዙ ነገር ማየት ይቻል ነበረ። ምናልባት አይጠቅምም ብዬ ነው እንጂ ወደፊት ይደገባል። ይሄ ሆነ ይደገም ጥሩ ነው። እንደዛ ከሆነ ያን ጊዜ የቱ የጉሮሮ የትኛው የደረት የትኛው የአፍንጫ የትኛው የጭንቅላት እንደሆነ ብዙ የሚያዜሙ ሰዎች ስላሉ ማምጣት ይቻላል። እንደ አንድ ሰሞን እንደውም በስልክም የሚላላኩት ነበር አንድ ልጅ። እሺ ንባብ ብቻ ሲሆን እንዳይሰለች አንድ ዜማ ልጋብዛችሁ። ዲያቆን ቶማስ የመጋቢ ሃይማኖት አባ የማነ ብርሃን ደቀ መዝሙር ነው። እኔ ደግሞ ሰሞኑን በትውስጥ ትንሽ አስተምረዋለሁ። አሁን ከተማረው አንድ ዜማ ይልልናል። ዲያቆን ቶማስን እግዚአብሔር አምላክ ይጠብቅልን ያሳድግልን በአገልግሎት ያጽናልን። ባለችም ያው ጠባብ ጊዜ የሰኞ ውዳሴ ማርያምን አስተምሬው እንግዲህ እሷን በዜማ ተምሯል ማለት ነው። ወደፊትም ይቀጥላል። ጎበዝ ልጅ ነው። በደንብ ቅዳሴ ተምሯል። አሁን ሰዓታት ነው እየተማረ ያለው። ቅዳሴ ጨርሶ አይታችሁ ታውቃላችሁ። መጠቀስ ያቀል ነገር አንዳንዴ ግን መምጣት አለበት። ገደብ አናመችልም። እግዚአብሔር የተመሰገነ ይሁን። አሁን ገደቡ ፈርሷል። የነበረው ያ የጨለማ መጋረጃ ተቀዷል። ልጆቹ በጓደኝነት እየተገባበዙ መገልገል አለባቸው። እዚህ ያለው ዲያቆን ተክለ ሃይማኖት መቀደስ አለበት። ተክለ ሃይማኖት ያለው ዲያቆን እዚህ መጥቶ መቀደስ አለበት።
ፍቅርን በዚህ ነው ማስተማር የምንችለው። እኔ በዚህ አንድ በጣም እንግዲህ ምሳሳደ ደቀ መዝሙር አለ ጀርመን፣ ዲያቆን ዳንኤል ይባላል። እዛው ጀርመን ሀገር ተወልዶ ያደገ ነው። አንድ ደግሞ ዲያቆን ሳሙኤል የሚባል በኑሮ ቆጩ ሲኖዶስ የሚያገለግል ጓደኛዋል እና ሁልጊዜ ይገባበዛል። ገና እኮ አዲስ አንድሆን ነው ይሄ ዳሉ ይለኛል። አይ አትሄድም ይለኛል፣ ይከለክላል። ምክንያቱም ያው አገልጋይ ስለሆነ ዲያቆን ስለሆነ እኔ ውስጥ ያምኖበት አለ ሁለት መናገር ያላምንበት ምንም ይሄ የወንበር ጠር የስልጣን ጠር እንጂ ቤተክርስቲያን እንዳልተጣለች ፍጡ ውስጥ ያምን ነበር። ግን መዋቅር መጠበቅ ታ መዋቅሯ ቤተክርስቲያኒቱ ከተረጋች ምንም የምትቆምበት ነገር የለም። ያንን መዋቅር ለመጠበቅ ስለምፈልግ እንዳይሄድ ከነበረ አሁን ብታይ ይመስል ያኛው እኛ ጋር መጥቶ ሲቀድስ እሱ እነሱ ጋር ይኖረ ሚቀድስ ሲገባበሱ ከኛ የተሻለ መቃረብ አላቸው። ልጆቹ ከኛ የተሻለ መቃረብ አላቸው፣ ከኛ የተሻለ መግባባት አላቸው። ስለዚህ ከተማው ይህን መፍጠር መቻል አለበት። እኔ አንድ ነገር አስባለሁ፣ ነገ ከነገ ወዲያ እግዚአብሔር ቢፈቅድ የመጋቤ ሃይማኖት ተማሪ ቅዳሴ ከጨረሰ በኋላ ወዴት ነው መግባት ያለበት? ሌላኛው ጋር ሄዶ መማር ያለበት? ሌላ መምህር ካለ ከእሱ ከጨረሰ የት ነው ሄዶ መማር ያለበት? መጋቤ ሃይማኖት ጋር ነው፣ አባይ ማር ጋር ሄዶ መማር ያለበት እንጂ የኔ ተማሪ ስለሆነ በቃ ሁሉንም ነገር እኔ ጋር ተይዞ መቅረት የለበት። ምክንያቱም እውቀት አንድ አይነት ብቻም አይደለም፣ የተለያየ እውቀት ነው ያላት ቤተክርስቲያኒቱ። ልጆቹ ደግሞ ያንን የተለያየ እውቀት ማወቅ አለባቸው። ሁለተኛ ደግሞ ከሌላው ጋር ማገልገልን መልመድ መቻል አለባቸው። መገደብ ተገቢ አይደለም ለማለት ነው። እንግዲህ ወደፊት እየተገባበዙ እንደሚያገለግሉ ተስፋ አደርጋለሁ። እዚህ ጋ አሉ ትንንሽ ዲያቆናትም ተዋወቁ፣ በደንብ ተዋወቁ፣ ተገባበዙ ከልጆች አምራል። ከዚህ ቀጥሮ ደግሞ ስሙን ከጠራሁት አይቀር ዲያቆን ዳንኤል አንድ ወረብ ሲል ብታሳየን ብታሳየን። እንግዲህ ዜማ በዚህ መልኩ ነው ቤተክርስቲያኒቱ እያስተላለፈችው የመጣችውም አሁንም እያስተላለፈችው ያለች ወደፊት መተላለፍ ያለበት በዚህ መልኩ ነው። የራሱ መንገድ ጠብቁ። አሁን ቅድም አስተላል ጎሳ አላረገ እስኪ ዘምሩት። ጎሳ ልቤን ዘምሮ ይለ አትፉ እስኪ በተማራችሁ መሰረት
እግዚአብሔር ይጠብቅልን በሉት። ጀርመን ተወልዶ ያደገ ነው። አሁን 20 አመቱ ነው። አሁን የፈታው በጀርመንኛ ነው። ግን ቤተሰቦቹ በጣም ጠንካሮች ስለሆኑ አማርኛውንም ግዕዙንም አስተምረው ለዲቁና አቅተው፣ አሁን ደግሞ እኔ ብለን ለመናገር በቃ ሲለው ራሱ ውስጤ ይረበሻል። ሲለው በቃ እኔ ራሴ የማዜመው ነው የሚመስለኝ እንጂ እሱ የሚያዜም አይመስለኝ። በጣም ልዩ ልጅ ነው። ልዩ ዜማ ተሰጥኦ ሆኖ በአጠቃላይ አይታችሁት እንደሆነ ሲያዜም ቅድም የነገርኳችሁ በእደ መላኩን ሲያዜም ሰጣችሁታል። በእደ መላኩ ፊደሏን ጠብቆ ይደላ እና እንዲህ አይነት መፍጠር የግድ የለም። እንዲህ አይነት መፍጠር የግድ እና ልጆቻችን ከመጀመሪያው ከመሰረቱ ከፊደል ጀምረን ስናስቆጥራቸው ይህንን አስለይተን ካሳደግናቸው ሲያዘቡ እዚህ ሊወጡ አይችሉም። እዚህ ሊወጡ አይችሉም። ሁለተኛውን ደቀ መዝሙሬን አዳምጡና ወደ መጨረሻው ሄዳለ። ይሄ ደግሞ በትውልድ ብቻ ሳይሆን እንግዲህ እንደምታዩት ነው። ይህ ደግሞ ዲያቆን ወልደ ኢየሱስ ይባላል። በአለም ስሙ ሊዮናርድ ይባላል። ጀርመናዊ ነው። በዘርም በልደት ጀርመናዊ። አንደበቱ የሚፈታው በጀርመን ግን ትጋት ስላለው ትጉህ ስለሆነ ከሌላ እምነት ወደ እኛ ወደ ክርስትና እምነት ተመልሶ ፊደል ቆጥሮ ንባብ ተምሮ ዜማውን እንደሚያሳምረው እያያበት ያሁን ወደ ሰሜን ጎንደር ሄዶ እምነት ትምህርት ቤቶችን እየጎበኘ ምንድነዚህ ምት ያቋና ይችላቸው ምን ተመርሃ ብለው ጠይቀውት እንዲህ ተምር ያለው እስኪ በልልም ብለው ጉባኤ ቤት ውስጥ ነው እንግዲህ እያለው ያላየ እንዲህ ማድረግ ይቻላል። እንዲህ ማድረግ ማስተማር አውጣት ይቻላል። ሁላችንም ልብ አድርገን ከሰራ ተብተን ከሰራ እንዲህ ማድረግ ይቻላል። ለአርአያ ያክል ለምሳሌ ያክል እንግዲህ እነዚህ ብዙ ጊዜ ደቀ መዛሙርት ቶማስ ደግሞ የአንድ ወር ደቀ መዝሙር አንድ ወር ሳይሆን ለሶስት ቀን ባስጠናው ነው እንጂ ከዛ በለጠ አላስጠናሁትም። ምድሩን ማለት መናገር እዚህ ልጆቹ ይይዛሉ። እኛ መስራት ከቻል ለማለት ነው። እነዚህ ለማሳየት የተሞከረው እንግዲህ ይሄ ዜማችን ተጠብቆ መኖር አለበት። ዜማችን ተጠብቆ መኖር አለበት። ዜማችን የሚጠበቀው በራሱ መንገድ። በአብዛኛው ጊዜ እንደምታዩት የዜማ መጻሕፍት የመበረዝና የመበከል እድል አልገጠማቸውም። ምን ስለሆኑ ይመስላችኋል? አሁን መጽሐፍ ቅዱስ ብታዩ ሁሉም በየቋንቋው በየራሱ ሀሳብ በብዙ መልኩ አሳትሞ ይታያል። እነዛኞቹ ግን እስካሁን ድረስ እንዳሉ ናቸው። እግዚአብሔር ተመሰገነ።
ምንድን ነው? አንደኛ ልፋት ይጠይቃሉ። ዝም ብሎ ሊቀየማቸው ልፋት ይጠይቃሉ። መጽሐፍ ቅዱስን ለመመረስ ቢያንስ ሀሳቡን መረዳትና አማርኛ ማለት ብቻ ሊበቃ ይችላል። ዜናውን ግን ወደ ተሳሳተ መንገድ እንኳን ሊወስድ ፍላጎት ያለው ሰው ምን መሆን አለበት? መጀመሪያ መማርና ማወቅ ይጠበቅበታል። ገና ሀብሮ ከፊደል ተነስቶ ዜማውን በሚገባ አውቆ ምልክቶቹን ጠንቅቆ አውቆ ከዛ በኋላ ነው ወደዚያ ሊሄድበት የሚችለው። እና ድካሙን ሲያስበው የታክተዋል ይመስለኛል። እዚያ የተመሰገነ ይሆን እንኳን ታከታቸው አልነኩብን ዜማ አልፎ አልፎ ይታይ ነገር አለ። አንደኛ የሚጠብቃቸው ምንድን ነው ከተባለ ምልክቱ ነው የሚጠብቀው። ዜማው ምልክቱ አጥር ነው። ታውቃቸዋላችሁ እኒህ በቅዱስ ያሬድ ዘመን የነበሩ ወይም ጥንታውያን የሚባሉት ምልክቶች እነዚህ የምታውቁት ናቸው። ምልክቶቹ ከእነዚህ በኋላ የተገኙ ቢሆኑ እነዛ ምልክቶች ያስቀመጧቸው አባቶች አንደኛ በጣም የተማሩ የታወቁ የተራቀቁ፣ ሁለተኛ ደግሞ መንፈሰ እግዚአብሔር ያልተለያቸው ጸጋ መንፈስ ቅዱስ ያደረባቸው አባቶች ናቸው የጨመሯቸው። ለምሳሌ እግዚ የሚል ምልክት እናገኛለን። ፈቃደ እግዚ ማለት ፈቃደ እግዚ የሚለው ይህን ምልክት ለሌላው ዜማ እንዲያቀለው ተማሪው በቀላሉ እንዲይዘው ለማድረግ አባቶች ተራቀው ተፈላስፈው በመንፈስ ቅዱስ ታግዘው ሌላ ተጨባሪ ምልክቶችን አድርገው ደቀ መዛሙርቱ በቀላሉ ይሄ ገሊል ይመስላል፣ ይሄ ገሊል ይመስላል እያሉ በቀላሉ እንዲያነሩት ተደርጓል ማለት ነው። እና እነዚህ ምልክቶቹ ዜማው በትክክል እንዲዘም ይጠብቃሉ፣ ይረዳሉ ማለት ነው። እንግዲህ እኔ እንደ መነሻ ሀሳብ ያክል ይህን ያክል ካቀረቡ በቂ ነው። እናንተ የሚመጣውን ደግሞ መነሻ እያደረግን እንማማርበታለን። እኔ እዚህ ላይ ጨርሻለሁ። አሁን ጥያቄ የጥያቄ ጊዜ ነው የሚሆነው። አንድ ሰው አንድ እድል ይኖረዋል። ብዙ ጥያቄ ከሌለ ሁለት ሶስት እድል ሊኖረው ይችላል። የተወሰኑ እናንተ ከፈቀዳችሁ መቆየት እንችላለን። ግን ለእኔ የአስር ደቂቃ ጥያቄና መልስ እናደርጋለን ማለት ነው። ይህ ለእናንተ ከማዘን አንጻር ነው እንጂ ይህ በአስር አልገባ። እኔ ቮይስ ዛሬ ጀምራለሁ። አሁን የተማርነው ባለፈው በአንድ ሰዓት ውስጥ ከተማርነው ትምህርት ተስፋ መቁረጥ ነው የሚያስፈልገው ወይስ ተስፋ ሊኖረን ነው የሚያስፈልገው? በቃ እንደምን ማናቀም ብለን ዝም ማለት ነው ያለብን ወይስ ወደ ተስፋ ነው ያለብን? ለማቴ የሁላችን ጉዳችን እንዳናት ብዬ ከአንስ ያቁራቱ ቅርብ ስለሆኑ በራሳቸው ጥረትም እንደዚህም ቅርብነት ስላለ ችግር የለም። አሁን ምን አላ ስንጠና ግን ቅዳሴ ተሰጥተዋል ወይ ደግሞ ለምዕመናን ብቻ የተዘጋጀ ጉባኤ ቤት ወይ እንደዚህ ደግሞ ቤተክርስቲያን አላቅ እና እንዴት ነው ምዕመናኑ ራሱ ቅዳሴ ተሰጥቶ ቤት ሲቀበሉ በትክክል ለመቀበላቸው እነሱም ደስ እያላቸው የሚያርሙ የሚናገሩትን ብያውቁ እንዲያደርጉ ምንድን ነው መደረግ ያለበት ይላሉ። እኔ ምንድምረት ያለ እስቲ አስቡበት እናናተም የጥሩ አባታችን ደግመን አንድ ጥያቄ ጠይቀን መልካም ያንተ እየመለሱ ሌሎች ያስባረ እሺ እንደሱ ይሻላል። ምንድነው በዚህ ተስፋ መቁረጥ ነው ወይስ ተስፋ ማለምለም ነው የሚለውን በመጀመሪያ በቤተክርስቲያን ተስፋ መቁረጥ የመጨረሻው የክርስትና ውድቀት ነው። ተስፋ መቁረጥ የሚባል በቤተክርስቲያን እና በክርስትና አይታሰብም። ግን እኔ አሁን ያቀረብኩት እንደኔ እንደሚገባኝ የሚያለመልም ወይም ደግሞ ብዙውን ነገር በቀላሉ መረዳት የምንችልበትን እድል የተፈጠረ መስሎ የሚሰማኝ። ለምሳሌ ያህል አምስቱ ጸዋትወ ዜማ ይባላል። ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬ፣ መዋሥዕት
እነዚህ ሁሉ በአንድ ፊደል ማዝየው ከተቻለ ለምን ተሰማው ወል? አሁን ቅድም ያነሳቸው ስንት ዜማውን አንስቻለሁ አይደል? በቀላሉ ማንቻለሁ እናዚህ በአብ ቻቆል። ስለዚህ ምዕመን ቢሆን የሚተበቀበት ምንድነው? አንደኛ ያ ኢንፎርሜሽን እንዲኖር ያስፈልጋል በስማት አለበት። ሁለተኛ ሀገዙ ቃይብን ማወቅ አለበት ማለት ነው ለምዕመኑ። ስለዚህ ካለው ካለው ነው ኡብሎ ያዜማል ማለት ነው። ግዙ ግዝ ነው አብ ያዜማል ማለት ነው። ሳልሱ ሳልስ ነው ኢብሮ ያዜማል ማለት ነው። በቀላሉ ምንም እኮ ዳውነት ትምህርት ቤት ወረድ ሳይኖር መጨለቅ ሳይኖር መውጣት ወረድ ሳይኖር ስራ ተቀዳሰውን ብታስቡት ከዚህ ወጣ ነገር የለም። ይሄው ነው በቀላሉ የተቀመጠው እኮ ለዚህ ነው። እና ይሄ ዜማው እንዴት በቀላሉ ማዜም እንደሚቻል ያስረዳ ለሚመስለኝና ለምዕመናን ጭምር እንኳን ቀላል ግን ሀገዙ ቃይ ማወቅ ያስፈልጋል። ያንን የማያውቅ ምዕመን ደግሞ ይኖራል ብዬ አልገምትም። ካለም ደግሞ ቀላል ከዜሮ መጀመር ይቻላል። ሀገዙ ቃይ ምን አንድ ሀል ብቻ ሀገዙ ቃል ሂሳልስ ሀላብህ ያብስ ህሳልስ ወሳብ 26 ፊደላት ይሆናቸው ሌላ እስከ መጨረሻው ድረስ ግዕዝ ካለብ ሳልስ ራብህ ሀብስ ሳልስ ሳብ እያለ ነው። እነዚህ ሁሉ ንባባትና ዜማዎች ደግሞ የሚዜሙት በዚሁ በአብ ነው ብቻ። ቀላል ነው አይደል? እንግዲህ ለመጀመሪያ ጊዜ ስለሰማችሁት ከባድ መስሎ ሊታያችሁ ይችላል። ግን ማስታወቂያ መስራት አይሆንም እንጂ እቺ ደጋግማችሁ ደግሞ ብታነቡ ያቀልላችኋል። ምሳሌም ተቀምጦበታል። ምሳሌም ተቀምጦበታል። ስለዚህ ደጋግማችሁ ማንበብ የእኛ ሰው ብዙ ጊዜ ለመስማት እንጂ ለማንበብ ብዙ ፈጣን ነው አይባልም። እና ግን ማንበብ ጥሩ ማንበብ ጥሩ ነው፣ ጠቃሚ ነው። ተመልሷል መሰለኝ። ተመልሷል ሲመጡ ጉባኤ እያዘጋጀ እንደምንማማር ተስፋ አደርጋለሁ። ጥያቄ በአንዱ በሌላም በክነት አገልግሎ ለማገልገል አልፈቀደልኝ እግዚአብሔር ይመስገን ጊዜ ብዙ ያብቶልኛል። እንግዲህ እሱ ትልቅ ማስከመት ትልቅ የቤተሰብ ቦታ ያው በቤተሰናችን ስርዓት ያገባ መጨሳ ነው። ግን በደንብ ውበቱን አውቀን እዚች ጋር ትንሽ መሪጌታው ተሪያዎች ነ እያስባለሁ እና የማታ ተማሪ ሆነ ሁላችን ካለን እና እግዚአብሔር ይመስገን በአባቶቻችን ድረስ ብዙ ልጆች ወጥተዋል። ሶሎሞን ሲመጡ ብዙ ነገር ስለሚሰራ ለየቤት ስራ በቶችም ወንድሞችም የማታ ተማሪ ሆነ እዚህ ቤተክርስቲያን ብዙ ነገርና ህፃናቶች በተለይ ህፃናቶቹ እዚያገር የተወለዱት ያየነው ጥሩ ነገር ስለሆነ በጣም ብዙ ነገር ስለሚሰራ በዚህ በደንብ ተዘጋጅቶ እንደዚ ይፈቃድ መተውለን እንግዲህ የማሉ ተማሪ ሆነ ነው ይባሉ ዜስ በጣም ጥሩ። በመጀመሪያ እግዚአብሔር ይስጥልን። ይሄ በጣም ትልቅ መሰረታዊ ትምህርት የተማርነው እድሉ ገጥሞን ለምዕመናን ለእኛ ለምዕመናን ቢያንስ አሁን እንደዚህ አይነት ጉባኤያት በወር አንዴም ቢሆን ወይ የሶስት ሳምንቱ እንደዚህ አንድ ሰዓት ያህል ተገናኝቶ ይህንን እየቀደስን ራሱ ብንሄድ ያው መድገም ይሆንልናል እና ውስጣችን የሆነ ነገር እየቀረ እየተሻሻለ ይሄዳል። እኛ ወላጆች የተወሰነ ነገር ስና ለልጆቻችን ደግሞ ቤት ውስጥ ገብተን ለመከታተል ይረዳል። ይሄኛውን በጣም ነው እግዚአብሔር ማመሰግነው አደንቃለሁ። መጽሐፉ ደግሞ እንዳሉት ዞሮ ዞሮ ከዜማ ጋር የተያያዘ ስለሆነ ዘመኑ ስለሚፈቅድ እንደኔ እንደኔ ሀሳብ ኦዲዮ ቡክ ያደረጉት ልክ አሁን በዚህ ላይ ያለውን ይኸውን ወረቀቱን ለንባብ ይረዳል። መጽሐፉ ኖሮ ድምፅም ቢኖረው ሙሉ መጽሐፉ ኦዲዮ ሆን አንደኛ ልጆቹ በጣም አክስለሬት ያደርጋቸዋል፣ ያፈጥናቸዋል። ለልጆቹ ለእኛ ደግሞ ብዙ ዘመናት ተኝተን እንዳለፈብን ደግሞ በጣም ይደግፈናል። መኪናችን ውስጥም እያደረግን እየሰማን ቶሎ ቶሎ እናሳድገዋለን ብዬ ተስፋ አደርጋለሁ። በመጨረሻ የምጠይቀው እነዚህ የዜማ አስሩ ምልክቶች ያቀረቡልን ስራዊ ምልክቶች አሉ ብለውን ነበር። አሁን እግዚ እንደዛ የሚሉት የውዳሴ ማርያም ላይ
እዛ ውስጥ ያሉት ስራዊ ምልክቶች ውስጥ ያሉት የወጡት እዚህ አስር ውስጥ ፈልገን እናገኛቸዋለን ነው ወይንስ አዲስ ናቸው? ራስ እንደዚህ እየመለሱ ራሳቸው የጻፍከው ቢሆን ትክክል የሰማ ስለሆነ የመጀመሪያው እንዲህ መቆጨት በራሱ ትልቅ ነገር ነው። ወደ ክህነቱ ዓለም ገብተን ባለማገልገላችን ብሎ ማሰብ በራሱ ትልቅ ነገር ነው። ግን የሚገርማችሁ ነገር ቢሆን እናንተም እኛም የምንኖር ሰታኒት መንግስት ናት፣ እግዚአብሔር መንግስት ናት። ሌላ ነገር የለም። ትልቁ ነገር በተጠራንበት በደንብ ማገልገል፣ በተጠራንበት በዛው በተመረጥንበት ጥሩ ሆኖ ማገልገል። ጥሩ ምእመን ጥሩ ካልሆነ ካህን ይበልጣል። ለቤተክርስቲያኒቱ ጭምር ጥሩ ምእመን ይጠቅማታል። አሳብ የለሽ ግድ የለሽ ከሆነ ካህን ይልቅ አንድ ጥሩ ምእመን ቤተክርስቲያኒቱን የእሱ ጸሎት ይጠብቃታል። እና ይሄ ጉጉቱ መልካም ነው። ለበለጠ ህይወት ብንተጋ ብንጠራ ብሎ ማሰቡ ጥሩ ነው። ግን ቤተክርስቲያኒቱ ለካህናት ብቻ ገለባ ግብሮት ያላት ሁላችሁ ድርሻ ለብቷል። አንተ አሁን አንስተዋል። ለምሳሌ ያ የክህነት አገልግሎት ባለመኖርህ የሚቀርብህ ቤተ መቅደስ ውስጥ ገብቶ ማገልገል ነው አይደል? ከቤተ መቅደስ ውጭ ግን ብዙ ዘርፈ ብዙ አገልግሎት አለ። ለምሳሌ ማህሌት ነው ዘር ከበሩ መምታት አገልግሎት ነው። አንተ ከበሩ ካልመታ ቤተ መስቼ ጸናጽል መያዝና መቋቋም አልችልም። አገልግሎት ማለት የተደጋገፈ አገልግሎት ምእመን ከበሮ እንዳይመታ የሚከለክል ህጋላት ሊደርሰ ይላት። ስለዚህ ያገለግልክ ማለት እኮ ነው። እንደገና ደግሞ ገፍ አድርገህ ማህሌቱን ተምረህ አብረህ ብትቆም ትችላለህ። አሁን ቅድም ዲያቆን ቶማስ ውዳሴ ማርያም ዜማ ዜማ አለ። አንተ ውዳሴ ማርያም ዜማ ማዜም ትችላለህ። ምእመን መሆንህ አይገድልህም። ውዳሴ ማርያም ዜማ እውነት እኔ ምናምን ምን እመኛለሁ ፈቃድ እግዚአብሔር ቢሆን እግዚአብሔር ቢፈቅድ እና እንደው መቼም እኛ መስማማት ይገድደናል፣ ብዙ ጊዜ እንቸገራለን እንጂ አንድ አይነት ሀሳብ ቢኖረን ራሱን የቻለ የአንድ አብነት ትምህርት ቤት ኖሮን ከሳምንት እስከ ሳምንት የማይቋረጥ ወንበር ተዘርግቶ ከሳምንት እስከ ሳምንት ሁልጊዜ ውዳሴ ማርያም በዜማ እየተደረሰ ልክ እንደ አብነት ትምህርት ቤት ወግ የሚደረግበት ስራ ቢሰራ በጣም ጥሩ ነው። በዛ ላይ ታዲያ ምእመንም ካህንም እኩል ነው። ውዳሴ ማርያም በዜማ ስናደርስ አብረን ነው የምናደርሰው። ይኸው አገልግሎቱ ይህን ይመስላል። እዚህም አብረን ውዳሴ ማርያም ዜማ እዚህ እኮ ይደረሳል። ሌላው ዳዊት ይስተዛዘለ የቤተክርስቲያኒቱ አገልግሎት ቅዳሴ ብቻ አይደለም። ለምሳሌ አብይ ጾም ብናነሳ ጧት ተነስቶ መስተጋብእ የሚባል አለ። እሱ ይባላል ውዳሴ ማርያም ዜማ ይባላል። ዳዊት ይስተዛዘላል። ይህም ሁሉ ምእመን የሆነ ሰው ማድረግ ይችላል፣ ማገልገል ይችላል። እና ብቻ ለመማር ራስን ማዘጋጀት መጓጓት እንጂ ክህነት አንድ አገልግሎት ብቻ ነው የሚያስቀርብን፣ እሱም መቀደስ፣ መናዘዝ፣ ሌሎቹ ሌሎቹ አገልግሎቱን ግን የበለጠ የምናገለግልበት ሰፊ ዘርፍ አለ። ስለዚህ ለዛ መትጋት ያስፈልጋል። እግዚአብሔር ሁላችንም ይርዳል። ሁለተኛው መጽሐፉን እንግዲህ ባላችሁት ይሄ በረቀቀው በዘመነው መንገድ ለመስራት እንግዲህ እናንተም እርዳታ ያስፈልገዋል። ሁለተኛ ቁጭ ብለን መመካከር ያስፈልገዋል። ይሄ ከተደረገ ማድረግ ይቻላል ማለት ነው። ሌላው ሁለተኛው ምን ነበረ? አዎ እነዚህ ስራ ያለው ስራ ያለ እንደምታያቸው ከፊት ለፊት ምልክቶቹ ተቀምጠዋል። የስራ ምልክቶች የሚባሉት ከዘር ዘር ላይ የሚመለከቱ ለምሳሌ ፈቃደ እግዚእ ብያለሁ አይደል? ዚእ የሚል የዘር ምልክት ታገኛለህ። ምን ማለት ነው? ፈቃደ እግዚእ አድርገህ አዚመው ነው። አሁን ቅድም ተፈስሒን አዚም አላለ? መጨረሻው ፈቃደ እግዚእ ነው። እሱ ተፈሳሪ ያዜማ ትፈሳሪ ያዜማ መጨረሻው
ዚህ የሚል ምልክት ነው የምታገኝ። እንደዚህ ማቀላል ትምህርት የለም በስነ ስርዓት ከያዘው ሰው ማለት ነው። ምክንያቱም ተመሳሳይነት አለው በአብዛኛው። በቤተክርስቲያን ምን አይነት ምልክት አለ መሰላችሁ? በአርጎ ቢዝ የሚል ምልክት አለ። ጓደኛ የሌለው ምንም እንደዚ አይነት ዜማ የሌለው ምልክት አንዳንድ አርፎ ይገኛሉ። ወይም አመል የሚባሉ አሉ። ምልክታቸው አንድ አይነት ሆኖ ግን ዜማቸው ለወጥ የሚል እነዛ ማለት ነው። ከነዛ ውጭ አብዛኛው ተመሳሳይ ነው። ዜማ ውዳሴ ማርያም ዜማ ለመማር የሰኞን ከዘለቅ በኋላ አብዛኛው ተመሳሳይ ነው። መስተጋብን ለመማር የሰኞን ከዘለቅ በኋላ እስከ መጨረሻ ያለው አብዛኛው ተመሳሳይ ነው። እንዲሁ እያለ የሚያል ነው። እና እነዚህ ቤተክርስቲያኒቱ አሳትሟለች። በዛ በነገራችን ላይ አርዕስተ ምልክት ብላ ጠቅላይ ቤተ ክህነት አሳትሞታል። አርዕስተ ምልክት ተብሎ ምልክቶቹ ብቻ በምሳሌ ጭምር የታገዘ አርዕስተ ዜና ወይም አርዕስተ ምልክት የሚል መጽሐፍ አላት ማለት ነው። ስለዚህ የስራዎቹ እዛ ላይ ነው እንጂ እነዚህ የዘር ምልክቶች ማለት ነው። እኛ አሁን ለምሳሌ ያለ ይዘት ያለው ያችን ነጥብ አለ በእኛ በአማርኛ ሰይምን ያስቀመጥ ነው እንጂ እነዚህ የዘር ምልክቶች ማለት ነው ማለት ነው። ተመልሷል። ሌላ ጥያቄ? እሺ አባታችን፣ በመጀመሪያ ምስጋና ነው። እንግዲህ ቤተክርስቲያናችን እንደዚህ ራሷን የጠበቀና በራሱ በሙያው ራሱን እንደዚህ በደንብ ገልጾ የሚናገር ሰው መኖር ራሱ በዚህ ዘመን ትልቅ ነገር ነው። በዚህ አመሰግናለሁ። እርሱን ቤተሰቦቹን ሁሉ በዛው ቤተክርስቲያን ላይ ያለፉ ናቸው። ሁለተኛ የምንጠይቀው ጥያቄ ምንድን ነው? አሁን በሁለት መልኩ ነው። አንደኛ የቤተ ክርስቲያናችን ወደፊት ስናየው አሁን እንደዚህ አይነት አባቶች ከሀገራቸው ወጥተው እንደዚህ አይነት አካባቢ ላይ ሲኖሩ ያስፈራል። ምክንያቱም እዛ ብሎ ኖር ይሰራሉ በሚል ማለት ነው። በሁለተኛው መልኩ ደግሞ ስናየው እዚህ አገር ደግሞ በየከተማው እንደሚያውቁት ትላልቅ አብያተ ክርስቲያናቶች ገንብተናል። የካህናቶቹም እያረጁ ይሄዳሉ፣ ሁሉም እያረጁ ይሄዳል። ቤተክርስቲያኑ የሚረከባት ነው። እዚህ ላሉት ደግሞ እንደዚህ አይነት መገኘቱ ራሱ እርሶ እዚህ መኖሩ ለእነሱ ደግሞ ትልቅ ቤተክርስቲያኗን የበለጠ ተረካቢ ያደርጋል። እኔ ግን ግራ የገባኝ ነገር አሁን እርሶ እንደዚህ በደንብ ነግረውናል፣ የዜማውን አዝያዛሙን ሁሉ ነግረውናል። ግን ባለፈው ይሄ አገር ቤት ሄጄ ነበር እና እንደው ቅዳሴውን አስተርጉ ታውቃሉ? ሲቀደስ እዛም እዚህም አለ የት ቦታ መንፈስ እንኳን የለም የማስቀደስ የካህኑ የመቀደስ መንፈሱ ቢና አስቸጋሪ ነው። ምክንያቱም እንኳን ዜማውን በትክክል አላቱን እንዳሉት ጊዜ መጥቶ ዜማው አይዜም። አሁን ለምሳሌ ልደታስቻሉ እና አብቶ ብሎ አሁን አይባል ተመልሱ ብሎ የሚቀጥ መጨረሻ ላይ አሁን የሚባል እና በእንደዚህ በሚሄድበት መልኩ የቤተ ክርስቲያኗ የወደፊት በዜማ ላይ ያላት እጣ ፈንታ ምንድን ነው ለማለት ነው። እኔ እንኳን መጠየቅ የፈለኩት ከተማር ነው አሁን ውጭ ነው ስለ መዝሙር ነበረ እና መዝሙር ያሬዳዊ ነው አይደለም ይባላል ብዙ ጊዜ እና ያሬዳዊ መሆኑን እና አለመሆኑን በምን ማወቅ እንችላለን? ወጣ ያለ ነው ሲባልስ እንዴት ያለ ነው? እና ሌላ ደግሞ ያድጋሉ አንዳንድ ሰዎች ስንጠይቅ መዝሙር ያሬዳዊውን ጠብቆ ማደግ ይችላል ይላሉ እና በሱ እንዲብራታ ነው። ሁለቱን ለመለስ ሌላ ሁለት ሁለት እየመለስ ቤት ይቻላል። ያው እንግዲህ ምስጋናውን ክብር የተቀብያለሁኝ። ሌላው እውነት ግን አይደለም ዜማው ንባቡ ሲነበብ መስማት ከባድ ነው። ምንም ነገር ይህን እያሰብክ የምትሰማ ከሆነ ማለት ነው። ለዚህ እኮ ነው ሊቀ መዘምራን ተስፋ ገራጅ ፓትርያርኩ በፈቀዱልኝ ያሉት ስልጣን እንዲያገኙ እኮ ነው። ለማረው ለዛማ ዝም ብለህ አረግ ቢሉ ምን አገባህ ነው የሚባሉ ለዛ ስለሆነ እና ይህንን ራሷ ቤተክርስቲያኒቱ ትኩረት ሰጥታ ትሰራበት ይገባል። እና በጣም ትኩረት ተሰጥቶት በትልቅ ደረጃ እያንዳንዱ መጽሐፍ የሚጻፍበት ራሱ የሚደሩ እርማት
ጥንቃቄ እንዲደረግበት ተደርጎ ካልሆነ በስተቀር በዚሁ ባለነው ከሄድን አሁን የምንናገረው ነገር ተረት ነው። ልክ ዩኒቨርሲቲ ላይ እንደገጠመው ምንድን ነው ደግሞ ይሄ ስላሳ አያስፈልግ ምን ያደርጋል ብሎ የሚከራከር ካህን ይመጣል። ካህን በደንብ እየተረዳ ነው እና እየገባ ቃል ነው። ከባድ ችግር ነው። አሁን ችግር የሆነው ሀሳብ ሌላ ቦታ፣ ስልጣን ሌላ ቦታ ነው። ይህን ማድረግ የሚችሉት ሰዎች ይህን አያስቡትም። ይህን የሚያስቡት ሰዎች ደግሞ ይህን የማድረግ ስልጣን የላቸው፣ አልተገናኙም። ለዚህ ሌላው ቀርቶ አለቃ ሆነው የሚመደቡት ሰዎች ይሄ ሀሳብ ቢኖራቸው ትንሽ ስልጠና ናቸው። ያስ አንተ በደንብ ቀጽል፣ በደንብ አት ነው ዝም ብለን እንደፈለገ አድጩ የማለት ስልጠና ናቸው። አዛ ላይ በተለይ ልቅና ትንሽ ጠንከር ያለ ስልጠና ነው። ምክንያቱም ደሞዝ መቀነስ ይቻላል፣ ማገድ ይቻላል፣ እንዲያምሽል መባረ ሁሉ ይቻላል። ደረጃውን ጠብቆ ማለት ነው። በልቅና ደረጃ ያለ ሰው ግን እነሱ ቢሆን ይህ አይደለም ጉዳያቸውን፣ ችግሩ ይህ አይደለም ጉዳያቸው። አንዳንዶቹ ማን ይሰማኛል በማለት ይተዋል። ማን ይሰማኛል? ለምሳሌ አንዱ እንዲያቆል ሲያ ቀረባክ እንደዚህ ግሩስ ይህ ሽማግሌ ደግሞ ሊል ይችላል። መረዳት ለም ወርዶ አይደለም በመሰረቱ ችግሩን በአግባቡ ስለማይረዳው የሚጎዳ መሆኑን በደንብ ስለማይገባው ነው እንጂ ሳያስብ ቀርቶ አይደለም። ባቆ ያስባሉ ለቤተክርስቲያን ግን ይህን ያክል ጉዳቱ በደንብ አይረዳው። ለዛ ነው እና ይህንን ተደጋጋሚ ጉባኤ እያደረጉ ግንዛቤ ማስጨበጥ ያስፈልጋል። ይህንን ለማረበት እንደምታውቁት እኔ ቅድም ልብለ ወርሰ ደዛ ስል ነበር። በእኛ በዚህ በአብነት ትምህርት ቤት ደረጃ እንትን የሚባል ነገር አለ። እስኪ እንደ ሰሞነኛ ቀለም ያንቀጭ ብለኝ ይባል ይባላል። እንዲህ ብሎ ይቀለላል በአብነት ተማሪ ደረጃ። ምክንያቱም አንዱ ጫፋን ሲዝ አንዱ ጫፋን ለሚይዛት በቃ ድርስ ሲሆን ቁርጥ ሳይታወቅ የሚያልቅበት አሁን አዲስ አበባ ጠቀስ ወደ ገጠር ደግሞ ብትወጣ ጭራሽ ምልክት ምን እንደሆነ ሳይታወቅ ነው የሚዜ ነው። በተለይ በዚህ በሰሞን ደረጃ ያለው ቃል እግዚአብሔር ማለት ነው። ወደ ማህሌቱ ስንመጣ እንደ መምህሩ ይወስነዋል እንጂ እያንዳንዷ አንዷ ጭረት ከጠራች በቃ የስላሴ አንድነት ሶስትነት የተነካ የሚመስላቸው አነት መራ እንዲህ የሚሉ ሰውነታቸው በቃ ቢቀጠቀጥ አረር የሚሉ አሉ እነዚ። ስለዚህ ማህሌት ላይ እንደዚህ አይነት ነገር ትንሽ የተሻለ ድርስ ከሆነ ድርሱ እስከምታርቅ ድረስ ማዜም አለበት። ቁርጥ ከሆነ ቁርጡ እስከምታርቅ ድረስ ማዜም አለበት። ትምህርቱ ሲሰጥ እንደዛው ስለማለት እንዲህ አይነት ነገር አለ እና ትልቁ ችግር እንዳልኩ እነዚህ የአብነት መምህራኑ አቅማቸው እየደገመ ነው፣ ስልጣን የላቸው። ሲቆጡ እንኳን የሚያዳመጣቸው አሁን እየጠፋ ያ ስለሆነ የአይነት ችግር በሰፊ እየተከሰተ ነው። እንግዲህ እግዚአብሔር ሳይት ይጠብቅልን። እኛ የተሻችን ለመወጣት መሞከር ይገባናል። ይህንዳለውን ሁለተኛ ወደ መዝሙር እንግዲህ ያልደረስኩት አውቅ ነው። አሁን መዝሙርም ያሌላዊ ነው ያሌላዊ አይደለም ያድጋል አያድግም የሚለውን ነገር ለመገምገም በራሱ ያሬዳዊ ነው ለማለት ያ ሰው ዜማውን የደረሰው ያሬዳዊ ነው አይደለም። በመጀመር ያሬድ ብሎ ከምንም አይበጣም። ያሬድ የደረሳቸው ሰዎች አሉ። ያንን የተማረ ሰው ዜማውን ሲደርሰው ከነዛ ጋር ያመሳሰለ ነው የሚደርሰው። ከየትኛውም ዜማ ሊያመሳሰላቸው ከሚያውቁ ጋር ሊያመሳሰለ አይደለም። እነዛን ዜማ ያልተማረ ሰው ደግሞ በውስጡ ያለ ዜማ ሊኖር ይችላል። የሚያመሳሰለው በውስጡ ካለው ጋር ነው። ከየት ያመጣዋል? ከየት ያመጣዋል? ግጥሙን የሚደርስ ሰው ግጥሙን ለመድረስ የመጽሐፍ ቅዱስ እውቀት በደንብ ያለው ሰው መሆን አለበት። ምክንያቱም ከምንድን ነው የሚያወራው? ምክንያቱ በየትም መንገድ ይሁን ማስተማሪያ መንገድ ነው መዝሙር። ሌላ ነገር የለም። ትምህርት ሃይማኖትን የምናስተምርበት ስርዓትን የምናስተምርበት ቀኖናችን የምናስተምርበት ነው። በዜማ መልኩ ተሰራ እንጂ የቅዱስ ያሬድ ዜማ እንደዛ ነው። ሌላው መዝሙራችንም መሆን የሚገባው እንደዚህ ነው። ስለዚህ
ከድርሰቱ ከሚደረስበት መንገድ ጀምሮ ሲጠና ምን ሊሆን ይችላል? አሁን ይህ ማለት አይጠበቅብኝ አይደል? መልሱ ይሆን። ሌላው እኔ አሁን አዲስ ዜማ የሚያስፈልገን ዜማው አልቆብን ነው ወይ ከተባለ መሽተረካና መሽተረካና ለህዝቡ በሚመች መልኩ መዘመር አለበት። እኔ የምስማማ ግን ሲዜም በምን መልኩ ነው መዜም ያለበት ከተባለ በራሱ ዜማ ለህዝቡ እንዲስማማ አማርኛ እናደርገው እንችላለን። ዜማው ግን በራሱ ማዜም አለበት። በራሱ ማዜማ ያ ሲያልቅብን ነው ሌላ አዲስ መፍጠር ያለብን። ያ ሳይለካ ሌላ አዲስ ዜማ መፍጠር ያስፈልጋል ብዬ ራሴ በግሌ አላምንም። አይታችሁ ከሆነ ቀደም ያሉ መዘምራን እነ መርጌታ ፀሐይ እንዲህ የሚባባሉ መዝሙር ያወጡት ራሱ ነው። ዜማው እንዳለ ወደ አማርኛ ቀይረው እየዘመሩ አሳይተውታል። ያን መስመር መልቀቅ አልነበረብንም። ያን መስመር መልቀቅ አልነበረም። የአማርኛ መዝሙር ያን መስመር ተከትሎ ቢሄድ ኖሮ አሁን በቃ ራሱ ምን ያምር ይሄ ነው አይደለም የሚል ውስጥ አልገባ ነበር ማለት ነው። እና ይሄ ብዙ አወሳጋቢ አከራካሪ ጉዳይ ነው። ለጊዜው ባለቤት የለውም። በመሰረቱ አሁን መዝሙር ምናልባት በመሳ በኩል የሚወጡ መዝሙራት በሊቃውንት የመታየት እድል ይኖራቸዋል። አንዳንድ ደግሞ ፈሪሃዛ ያላቸው መዘምራን ከሊቃውንት መካከል አንዳንዶቹን እያሳዩ እያሳረሙ የሚወጡ አሉ። ያ እንዳለ እንደተጠበቀ ሆኖ ግን እንደ ህግ ቤተክርስቲያኒቱ የኔ ዜማ ነው የኔ መዝሙር ነው በቤተ መቅደስ ሊዘመር ይገባዋል ብላ የምታምንበት ከሆነ ማድረግ መቻል አለባት። ራሷ ኤዲት ማድረግ አለባት፣ ግጥሙንም ጭምር። ታውቃላችሁ የሊቃውንት ጉባኤ የሚባል በጠቅላይ ቤተ ክህነት ደረጃ አላት። እዛ ያሉ ሰዎች ማየት ይችላሉ። ግን በዚህ ዘመን የሚዘምሩትን ዘማሪያን ጠቅላላ ለማዳረስ ያ ብቻ በቃ ራሱን የቻለ ሰፊ ክፍል ቤተክርስቲያኒቱም ማዘጋጀት አለበት። መዘምራኑም ዝቅ ብለው በፈቀዱትና በወደዱት መንገድ ከመሄድ ይልቅ በዛ በኩል እያለፉ እንዲዘምሩ ማድረግ ይገባል። ይህ ግን በጣም ሰፊ ጥናትና ሰፊ ስራ የሚጠይቅ ነው። ከዚህ አንጻር ነው የማየው። መልካም ሰዓት አስር ደቂቃ ይጨመር ተብሏል። አስር ደቂቃ እንጨምራለን። ከእህቶቻችን መልካም። እኔ የራሴን ነው የምናገረው። አንድ ሰው ግዕዝ ካልተማረ ግዕዝ ማንበብ መጸለይ የለበትም። ተገቢ እንዴ? አሁን ስታስቡት እንግሊዝኛ ያልተማረ ሰው ያላነበበ ያልተማረ ያልተረዳ ሰው ለአንድ ብሎ ይነሳል? ምን ሊያደርግ ይችላል? አይነቃውም። በዛችሁ ነው የሚያውቃት ቋንቋ ይጠቀማለች። እንደዛም አስቡት እና ምን ማድረግ አለብን ከተማር መማር አለብን። ሌላ ነገር ቤተክርስቲያኒቱ ጉባኤያት አሏት። ከጉባኤያቱ አንዱ ንባብ ቤት ነው። ራሱ የቻለ ንባብ ቤት
ስለዚህ በግዕዝ መጸለይ የሚፈልግ ሰው በራቤት ቤት ደረጃ የተቀመጠውን ትምህርት ተማራለበት። በራቤት ደረጃ ያለ ከዛ በኋላ ይቀጥላል። ለማንበብ እና በግዕዝ ለመጸለይ የንባብ ተማሪ መሆን ይጠይቃል። እና ይህንን ሳይማሩ በራቤት ሳያርፉ ግዕዝን መጸለይ ግን ከጥቅሙ ጉዳቱ ነው የሚያመዝነው። ተመልሷል። መልካም። የመጨረሻ አንድ ጥያቄ ልቀበልና ሰዓቱ ስላለቀ እናጠናቅቃለን። አመሰግናለሁ። እኔ ሀሳብ ማለኝ አስተያየት፣ በእርግጥ ጥልቅ ነገር ነው እያስተማሩን ያሉት፣ እግዚአብሔር ይስጥልን። ግን ለእኔ እንዴት ነው አንድ የተራበን ሰው ለማጉረስ እጅን ሰንዝሮ እንደመመለስ ያህል ነው የቆጠርኩት። እና ባለቀ ሰዓት ይሄ በመሆኑ ብዙ ባያስደስተኝ፣ በቅርብ እንደሚመጡ ተነግሮናል እና ቀጣይነት ያለው ቢሆን መልካም ነው። ቅድም እዛ ጋር ወንድማችን የቤተ ክርስቲያን ዜማ እንዴት መለየት እንችላለን ብሎ ነበር። ያንን ስንማር ስለሆነ የምናውቀው ይሄ ነገር ቢቀጥል እላለሁኝ። ወንድሞቻችን ጋር ነበር መልሱ ሲመለስ የነበረው ብዙ ጊዜ። ያ ደግሞ ዲያቆናት ከመሀል ከመሀል ስላሉ ትንሽም ቢሆን መሰረታዊ ነገር እነርሱ ጋር ስለነበረ ነው ሲመልሱ የነበረው። እህቶች ደግሞ ዝም ብለናል እንዳዩትና ያው ችግሩ ግልጽ ነው ለማለት ነው። እግዚአብሔር ይስጥልኝ፣ አመሰግናለሁ። በጣም ጥሩ። ይህ መጨረሻ ቢሆን ጥሩ ነው። በጣም የማይቀር አለ ካላችሁ አንድ ልጨምር እችላለሁ፣ ግን ይህ መጨረሻ ቢሆን ጥሩ በኔ በኩል ማለት ነው። ትክክል ነው፣ አስተያየቱ ትክክል ነው። ማስተማር አለባችሁ፣ ማስተማር አለብን፣ ግን እናንተ በመማር ዝግጁ መሆን አለባችሁ። ወንድሞቻችን እንደ አጋጣሚ ድሩ ኑሯቸው ስለተማሩ መለሱ እንጂ እናንተ የመመለስ ድሩ አላችሁ። እንደ እውነት መቼም ሴቶች በጣም ልትወዷት የሚገባ ነገር ብትኖር ቤተክርስቲያን ናት። ምንም የከለከለችው የለም። እናንተ የከለከለችው ነገር ቢኖር መቀደስ፣ እሱም ስለማይጠቅማችሁ ስለሚከብዳችሁ ነው። ስለሚከብዳችሁ ከባድ አገልግሎት ስለሆነ እና በቤተ ክርስቲያን በጣም ከሚከበሩ ሰዎች መካከል የሴት መምህራት አሉ። እነሜቴ ገላሽ የሚባሉ የቅኔ መምህራት አሁንም ችግር እንደው በዚቹ በቅርቡ በአዲስ አበባ እንኳን ሳይቀር ማይደረሰባት ልደታ ማይ አስካለ ማርያም የሚባሉ መምህርት አሉ። የቅኔ መምህርት ከሊቃውንቱ መካከል ቁመው ንባብ የሚመልሱ ልጆችን እያስተማሩ ለድቁና የሚያበቁ ለቅስና የሚያበቁ የበረቱትን ለመምህርነት የሚያበቁ መምህራት አሏት ቤተክርስቲያን። አክብራ ነው የምትይዘው እናንተ። እውነት ለመናገር የማገል ስሜት ቤተክርስቲያን የለ። እውነት ለመናገር እናንተ አሜሪካ እኩልነት የሰጣችሁ ይመስላችኋል እንጂ አሜሪካ ከቤተክርስቲያኒቱ ጓበጆ እኩልነትን በትክክል የሰጠቻችሁ ቤተክርስቲያን። ማስተማር ትችላላችሁ፣ መማር ትችላላችሁ፣ ሁሉን ነገር በቤተክርስቲያን ማድረግ ትችላላችሁ። እና ቶቻችን ከበረታችሁ የመማር እድሉ ሰፊ ነው። እኔ በደብረ ሃይማኖት ከማስታውሰው የድጓ መምህራችን አለቃ መራዊ ሳይል ሚካኤል ይባላሉ። በጣም ትልቅ የታወቁ መምህር ናቸው። እንግዲህ እንደምታውቁት የድጓ ተማሪዎቹ አራት ወይም ሶስት ነው ብዙ ጊዜ የምንሆነው። አራቱ ወይም ሶስቱ ዙሪያውን ይከባሉ። ይሄ የኔታ ወንበር ነው፣ እንማራለን። እዛ ጋር ልጆች ይማራሉ። ዘመሃሉ ላይ ልጆች ይማራሉ። እዛ ጋር ከሚማሩት ውስጥ ሴቶች በአብዛኛው በደንብ አድርገው ይማራሉ። ዜማ ይማራሉ፣ ንባብ ይማራሉ። ከየኔታ ጋር በቃ እየተፈተሩ በስነስርዓት እንደ ማንኛውም ተማሪ መገረብ ሲኖርባቸው እየተገረቡ እንግዲህ ይህን ሲወጣ ተስማሙበል መገረብ ሲኖርባቸው እየተገረቡ መመስገን ሲኖርባቸው እየተመሰገኑ አብረው እኩል ይማራሉ። እኔ አይቻለሁ በአይኔ። ይህንን ማድረግ ትችላለች ቤተክርስቲያን። ቤተክርስቲያኒቱ የከለከለችው ነገር የለም እና ከበረታ እግዚአብሔር ከፈቀደና እሱ ከተጨመረበት
ማድረግ ይቻላል። እናንተ ደግሞ ካሰባችሁበት ጎበዞች ናችሁ። በጣም እናገር ለመያዝም በጥንቃቄ ለመማርም ጎበዞች ናችሁ። እድሉ አለ። ለሁላችሁም የሚሰጥ ትምህርት ነው፣ የሚከለከል አይደለም። እኔ ደግሞ እንደወደደ በአካል ላስተምራችሁ እችላለሁ፣ በርቀት ላስተምራችሁ እችላለሁ፣ እንዲህ በጉባኤ በርቀት ላስተምር እችላለሁ። የማውቃትን ለመተንፈስ ወደኋል እናንተ ከተገኛችሁ ከተዘጋጃችሁ ለማለት ነው። የማይቀር የሚባል አንድ ጥያቄ ካለ ለመለስ እና እንጨርስ። ተሽቶባችኋል። አንድ ሰዓት ተኩል ያዘገኝ ናቸው። ሲጀመር ትንሽ ስለዘገየ ይመስለኛል። ይቆየን። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለሎ እግዚአብሔር ቅርብ ምስጋና ይግባው። ወደ መርሃ ግብሩ በሉ።